ሰላም ተናስተልን ክብራን ተመልካቾቻችን የእለቱ የወቅታዊ ፕሮግራማችን አሁን ጀምሯል። ፋና ብሮድካስቲንግ ኮርፖሬት ዛሬም እንደተለመደው በወቅታዊ ፕሮግራም አንድ እንግዳ ይዞላችሁ ቀርቧል። እንግዳችን ዓርአያ ተስፋማርያም ይባላል። ዓርአያ ተስፋማርያም ጋዜጠኛ ነው፣ በጣም በርካቶች የምታውቁት። ዓርአያ ተስፋማርያም በተለይም ደግሞ በጋዜጠኝነት ከ1990 በኋላ የሰራ ቢሆንም ከ1994-93 አካባቢ ጀምሮ በኢትዮጵያ ጋዜጣ ላይ ከህውሃት መንደር የቃረምኩት በሚለው ጽሑፉ በጣም በርካታ አንባቢዎች ያውቁታል። እንደዚሁም ደግሞ በሶሻል ሚዲያ በአሜሪካ ሀገር ከሄደ በኋላ ደግሞ እንደዚሁ በጋዜጦች እዛው ሀገር በሚታተሙ በአማርኛ ቋንቋ በሚጻፉ ጋዜጦች ላይ በመጻፍም የሚታወቅ ነው። ከእንግዳችን ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ዓርአያ እንኳን በሰላም ወደ ስቱዲዮአችን መጣላለሁ። እንኳን ደህና ቆያችሁ። ከረጅም ጊዜ በኋላ ነው የተገናኘ ነው። ግጥም ዛሬ አመት አካባቢ እንደመጣ ሰምቻለሁ። በድጋሚ እንኳን በሰላም መጣላለሁ። በተለይም ደግሞ ፋና ብሮድካስቲንግ ኮርፖሬት ስቱዲዮ ድረስ እንኳን በሰላም መጣላለሁ። እንኳን ደህና ቆያችሁ። ጥያቄያችንን ለማሟሸት ያክል ዓርአያ፣ በተለይ እኔ የሚገርመኝ ነገር አለ። አሁን እዚህ ለአንተ መምጣትን ጓደኞቻችን ናቸው የነገሩኝ የደወሉልኝ። እነ ቴድሮስ ተክላ ረጋይ እነ ደረጀ በላይነ ዓርአያ መጥቷል እንደው ከሱ ጋር ቆይታ ብታደርጉ የሚል ቀደም ሲልም እንደዚሁ የምትሰራቸውንም ነገሮችን ስለምናቅ በጋዜጠኝነትም ስለምንተዋወቅ የሚገርሙኝ ነገሮች አሉ። እንደው አንድ እንደ መነሻ አድርጌ ማንሳት የምፈልገው ጥያቄ ኢትዮጵያ ላይ ከህውሃት መንደር የቃረምኩት የሚለውን ጽሑፍ ስትጽፍ ያነሳሳ ነገር ምን ነበረ? ምክንያቱ ምንድን ነው? እሱ መረጃ ስለምታገኝ ነው ወይንስ ገፊ ምክንያት ምን ነበር? በተከታታይ በዛ ወቅት ማንም ሰው በማይጽፍበት ሰዓት ላይ እንደዚህ ፊት ለፊት መጥቶ የሚጽፉ አሉ፣ ግን በተከታታይ ከህውሃት መንደር የቃረምኩት ብለ እዛ ላይ የሚያጠነጥኑ ጽሁፎች ነው በርካታ ጽሁፎች የጻፍኩ። ምን ነበረ ምክንያት? እንዴትስ ነበር የመጀመሪያ ጽሁፍህና ያን ሰሞን ስትጽፍ የነበረው ምንድን ነው? እንግዲህ በኢትዮጵያ ጋዜጣ የመጀመሪያ ጊዜ ጽሁፍ ስጀምር ከህውሃት የተባረሩ 36,000 ታጋዮች ነበሩ ሜዳ የተጣሉ። እነሱን መነሻ በማድረግ ነበር። ከዛ በኋላ እንግዲህ በተከታታይ ስለ ሙስና፣ ስለተለያዩ ባለስልጣናት የሚፈጸሙ የሙስና ተግባራት፣ በመከላከያ፣ በሲቪል ሰርቪስ፣ በደህንነት፣ በእነዚህ ተቋማት ዙሪያ ነበር መጽፌ ነበረው እና መነሻዬ ግን 36,000 ታጋዮች ነበሩ። እንዴት እስቲ አብራራልኝ። በጣም ጥሩ። 36,000 ታጋዮች እንግዲህ በፓርቲው ሊቀመንበር በወቅቱ ጥያቄ ማንሳት ሲጀመር በትግርኛ ጓሃብ ጽረጉልኝ ማለት በጣም አስቀያሚ ቁሻሻ ማለት ነው። እነዚህን ቁሻሻዎች ጽረጉልኝ በሚል የመከላከያ ሚኒስትር የነበሩት በሳቸው ፊርማ እንዲባረሩ ተደረገ 36,000። ከነዛ ውስጥ እንግዲህ አዲስ አበባ ጎዳና ላይ ወደ 14,000 ታጋዮች ጎዳና ያድሩ ነበረ። ከነዚህ ውስጥ ደግሞ ጥያቄ ያነሱ ፓርቲ ውስጥ በአመራር ደረጃ ያለው ፓርቲ ወደ ሙስና፣ ወደ ተለያዩ የግል ጥቅም የማካበት እንትኖች ስለገባ በሚል ጥያቄ ያነሱ 5,000 ታጋዮች፣ የህውሃት ታጋዮች ከተራ ታጋይ እስከ ኮሎኔል ደረጃ ድረስ በታጠቅና በሁለት አስር ቤት ታሰሩ። ከነዚህ ውስጥ ሁለት አስር ቤት ውስጥ 1,500 ታጋዮች ከኮሎኔል እስከ ተራ ታጋይ ማለት ነው በአንድ ቀን እንዶድ የሚባል መርዝ ጠጥተው በአንድ ጉድጓድ ተቀብረዋል። ትክክለኛ መረጃ ነው ይሄ? በትክክል ብዙ ታጋዮች ያንን እንዶድ ጠጥተው በህይወት የተረፉ ራሳቸው አሉ እና ሌሎች ደግሞ 2,000 ታጋዮች በታጠቅ እስር ቤት ውስጥ በተላላፊ ሳምባ አልቀዋል። እነዚህ መረጃዎች አልወጡም። የአብዛኞቹም ፎቶግራፎች በተለይ ሁለት አስር ቤት እንዶድ ጠጥተው በአንድ ጉድጓድ የተቀበሩት የአንዳንዶቹን ፎቶግራፎች አግኝቼ በተከታታይ ነበር ስጽፍ የነበረው የደረሰባቸውን በደል እና ይሄ ሆን ተብሎ የተወሰነ የተፈንተን የተባለ ነው። በነገራችን ላይ በባድመ ጦርነት የሞቱ ሰዎች መርዶ ተነግሯል። ህውሃት ላሳለፉት 30 ዓመታት በትግራይ የትግራይ እናት ዛሬም በህይወት ያሉ ያለቅሳሉ። ምክንያቱም መርዶ አልተነገራቸውም። በህይወት ይኑር ልጇ አይኑር አይታወቅም እና ይሄንን በማድረግ ነው። በጣም የሚያሳዝን ደግሞ አንድ ጊዜ እንደዚሁ 7 መኮንኖች በሁርሶ ማሰልጠኛ ካምፕ የነበሩ የነሱን አይነት ጥያቄ ተመሳሳይ ጥያቄ ስላነሱ ጋራ ሙለታ በሚባል አካባቢ ተወስደው ጨለማ እስር ቤት ውስጥ ለ20 ቀን ታስረው የአይናቸው ብርሃን ተቃጠለ፣ ማየት አልቻሉም፣ ወጡ።
ይሄንን ጉዳይ አሁን ከስልጣን የተነሱት ታማጆር ሹሞች የሚያቁታል ይሄንን ጉዳይ ይሄንን ጉዳይ ያጋለጠውና ለታማጆር ሹሙ የነገረው አንድ ሻለቃ ገብረዝጋብየር የሚባል የሩዋንዳን የመጀመሪያው ጦር ልክ ይሄንን አጋልጦ ወደ ሩዋንዳ ሲሄድ ሩዋንዳ ውስጥ መኪና ገደለው ተብሎ የሰላም አስከባሪ ኃይል ማለት ነው ሬሳ ወደ ኢትዮጵያ መጥቷል። እነዚህን መሳሰሉ ነበር መጀመሪያ ሰራቸው የነበሩት እንትኖች። ግን አራያ ነኝ አሁን ማንሳት የምፈልገው ጥያቄ በዛ ወቅት እነኚህን መረጃ አንተ ስታገኝ ስትጽፍ መረጃዎቹ ትክክል ሆኖ ስለመረጋጋታቸው ምን ማስረጃ አለ? አንድ ሁለተኛ ነገር መረጃዎቹንስ የሚሰጡ እነማን ነበሩ? በጣም ጥሩ እንግዲህ መረጃዎቹ ትክክለኛ ነበሩ። መረጃዎቹን የሚሰጥ ማን ነው የሚለው እንግዲህ በ1995 ዓመተ ምህረት ጀምሮ እኔ መከታተል ሲጀመር እና የአየር መንገድ የጸጥታ የደህንነት ሹም የነበረው በአየር መንገድ ውስጥ ኃይል የሚባል እና በስድስት ወር ካስጨነቀኝ በኋላ ለወልደስላሴ የአገር ውስጥ ደህንነት ኃላፊው እሱ ጋር ምስክር ነበር። ወልደስላሴ ምስክር የአገር ውስጥ ደህንነት ኃላፊ ነበር 1996 እና እሱ ቢሮ ተጠርቼ ምንድነው ያለኝ ለሁለት ሰዓት አነጋገረኝ። ልክ መጀመሪያ ኃይሌ 6 ወር እንዳስጨነቀኝ ማለት ነው። መረጃ የሚሰጡ ሰዎች እነማን ናቸው? የመረጃ ምንጮችን ንገረንና ገንዘብ ሰጥተን ከሀገር እንድትወጣለህ ነበር 1 ሚሊዮን ሁሉ እንሰጣለን አለኝ ወልደስላሴ። አስፈራራኝ። ያ እንደማይሆን ነገርኩት። አቋሜን በ15 ቀን ውስጥ ይሄንን አቋምህን ካላሳወቀን እንገላለን አለኝ። እንግዲህ በ15 ዓመትም አቋሜ አይቀየርም አልኩት። መስከረም 24 ቀን ከምሽቱ 3 ሰዓት ወደ ቤቴ ስገባ 7 የፌደራል ፖሊስ በጣም ረጃጅሞች ናቸው መንገድ ዘግተው ጠበቁኝ። ጨለማ ነው። እየተዚው አዲስ አበባ ማለት ነው አዲስ አበባ ቤላ ቤላ አውና 6 ሜትር ድልድይ በጣም ፈጣን የሆነ እርምጃ አናቴን አምስት ቦታ በብረቱ ቀጠቀጡኝ። 3 ጥርስ የረገፈ ታፋይ ተሰነጠቀ። ከዛ በኋላ በጣም ፈጣን ነበር እርምጃውና ህልም ይመስለኝ ነበርና ድልድዩ ውስጥ ለውኝ ሄዱ። ምናልባት ሞታል ብለው አው በትግርኛና በአማርኛ እንደሰመመን ይስማይ ነበርና ድንጋዩ ላይ ወድቅ ያለው በቃ መንቀሳቀስ አልችልም እና ደሜ ይፈሳል። በትግርኛና በአማርኛ ሲያወሩ ሰማዋቸው ያዩኝ መብራት እንትን አብርተው ሞቷል ሞይቱ ይሁን ምናምንና በጣም ቆሻሻ ውሃ ነበር። ከድንጋዩ ተገልብጪ እንትን ሳደርግ ለመቆም ውሃው በጣም ቆሻሻ ነው። እዚህ ድረስ ነበር ውሃው ይነከረኝና በቃ እዛው ተኛው ለተወሰነ ሰዓት። መሬት ለመሬት እየተንፏቀኩኝ ከአንድ ሰዓት በኋላ ያሉ ደሜ እንግዲህ እግዚአብሔር ስላልቆረጣት ያችን ቀን እየተንፏቀኩኝ እዛው አካባቢ ያሉ ሰዎች ጋር ደረስኩኝ። አሁን በህይወት የሌለ ለይኩን የሚባል ልጅ እና እነሱ ወላጆቹ እናትየዋ ሲያዩኝ ደነገጡ። ከዛ በኋላ ምን እንደሆነ አላስታውስም። በልብሳቸው ጭንቅላቴን አሰሩት። ከዛ በኋላ ሚኒሊክ ሆስፒታል ተወሰድኩኝ አምስት ቦታ እንደተሰፋው። በቃ ከዛ ወዲያ ያለውን ድርጊት አላውቀውም ግን በማግስቱ ከሆስፒታሉ እንዲወጥ እንዳታከሙት እንድታስወጡት ተባለ። ቤቴ ሆኜ ሁለት ዶክተሮች ይከታተሉኝ ነበር ማላቃቸው ዝም ብለው በጽሁፎቼ ብቻ የሚያውቁኝ። ጀሶ የሚገባበት ቦታ ስላልነበር በጣም ስቃይ ነበረው። በተለይ የመጸዳዳት ችግር በጣም ብዙ ነበርና መሬት ላይ ተኝቼ ነው 6 ወር እንግዲህ በሁለት ዓመት ነበር ያለኝ ዶክተሩ። በሁለት ዓመት ቆመ ልትሄድ ይችላል ነበር ያለኝ ግን እንደ እግዚአብሔር ፈቃድ በ6 ወር ቆም ሄድኩኝ። ዋናው እንግዲህ የመረጃ ምንጮችን ንገረን የሚለው ጥያቄ ዋናው ይሄ ነው። ግን በወቅቱ ማረሳውና በጣም የሚያሳዝነኝ አቶ በረከት ስምኦን ኔሽን ለተባለ ጋዜጣ ቃለ ምልልስ ሰጥተው ነበርና አንድ ጋዜጠኛ ተደብድቧል ደብዳቤው ማን ነው ብሎ ጋዜጣው ሲጠየቁ አዎ አንድ ጋዜጠኛ ተደብድቧል ድልድዩ ተጥሏል ማን እንደደበደበው አይታወቅም እየተጣራ ነው ግን ይሄ የተባለው ጋዜጠኛ በዚህ መንግስት ላይ ልዩ የፖለቲካ ተልእኮ ስላለው አርፎ ቢቀመጥ ይሻለዋል። እኔ የፖለቲካ ተልእኮ የለኝም። ይሄ የታተመ ነው ፓርቲም አይደለም። አዎ የታተመ ነው። ይሄ የታተመ ነው ኔሽን ጋዜጣ ቅዳሜ ቀን የታተመ ነው ከተደበደብኩ በኋላ። የመጨረሻው ጥያቄ እንደውም እቺ ነች ቃል በቃል ይሄንን ያሉት በየፖለቲካ እኔ የፖለቲካ አቋም የለኝም። ያው እንግዲህ አቶ በረከትም እስር ቤት መግባታቸውን ሰማውኛው። መልካም። አሁን አቶ ወልደስላሴ ቢሮ ጠርቶ ካናገረ በኋላ 1 ሚሊዮን ብር እንሰጣለን መረጃ ምንጮችን አሳውቀን ካለ በኋላ አላሳውቀን ብለ ይደረሰብህና ጽሁፍ እንድታቆምም ነው። ቀደም ሲል አሁን በጣም ኢሞሽናል ሆነ ነው ብትናገረው ነገሩም ኢሞሽናል የሚያደርግ ነው በእርግጥ። አሁን ላይ ግን
እኔ እንደ አንድ ጋዜጠኛ ስጠይቅ አንተም እንደ አንድ ጋዜጠኛ ስትመልስ መረጃዎች እነገሌናቸው ባትልም ግን እነማን ነማ ነበሩ? ለምሳሌ ውስጣዋቂዎች ናቸው ወይ? ከህዋት መንደር ይቀርምኩት ነው የምትለውና እዛ መንደር ውስጥ ምን አይነት ሰዎች ነበሩ? እንግዲህ እዛ መንደር ውስጥ የወለ የበከላካ ሰዎች አውቃለሁ። ለምሳሌ አንድ ኮሎኔል ተዋውቀኝ እዛው መከላካ ውስጥ የነበረ እንዳትፈራና አለኝ። ሊሲሳጊና ነው እንደውም ይደወለለት። ከዛው ላይ ኢትዮጵያ ሆቴል ተዋውቀን በየጊዜው መረጃ ይሰጠኝ ነበር። ደህንነት ውስጥ ያሉ ሰዎች ነበሩ፣ ደህንነቶቹ መረጃ ይሰጡኝ ነበር። ከህዋት ጋር ግንኙነት ያላቸው ማከላይ ኮሚቴ ካድሬ ምናምን የሆኑ ሰዎችም ይሰጡኝ ነበር። ሲቪል ሰርቪስም እንደዛው። እና ከተለያየ አንግል ነበር ማገኘው መረጃውን። እና ያ ነበር ትንሽ የሚያናደዳቸው የነበረው። ለምሳሌ በ1995 ዓመተ ምህረት 96 ሊያናግረኝ መስከረም 2 ቀን ከዛ በኋላ ከመደብደብም በፊት እና እኔን ከማውራቱ በፊት ከአንድ ከ15 ቀን በፊት ነሐሴ መጨረሻ 95 ላይ 9 የደህንነት አባላት ተሰብስቦ ቤተ መንግስት ከፍተኛ አመራሮች ናቸው ነው ለስላሴ ሌሎችም እና አቶ መለስ አንድ መጽሐፍ አንድ ጽሑፍ ይጽፉ ነበር ሰጥቶ መቀበል ሚልና ባድመንን ስጥ 39 ገጽ ጽሑፍ ልክስብ ሰባው ከአራት ቀን በኋላ ሲያልቅን ያገኘውት በጣም ተናድ የተናደደበትም ወልስላሴ ሱ ነው። ማነስ የሚሰጥህ እነዚህን መረጃዎች? ያ ጽሑፍ በጋዜጣ ወጣ ገድሞ ገና ጀነራሎቹም ሳይወያዩበት እንትን ሳይያደርጉበት ማለት ነው። እና ይሄ ነው እነዚህን ይመስላል የመረጃ ምንጭ። ስለ ብርሃኑ ጋኑ እናትና ስለሱም የጻፍከው ያን ሰሞን ነው? አዎ። እንግዲህ በትግራይ ውስጥ በጣም ብዙ ወላጆች ልጆቻቸውን ያጡ አራት አምስት እናቶ ወላጆቻቸውን ያጡ በችግር ተቆራምደው ነው የሚኖሩት። አንደኛው እንግዲህ የብርሃነ ጋኑ እናት ናቸው። ብርሃነ ጋኑ አብዛኞቹን የህዋት ታጋዮች ወደ በረሃ ያስገባ ነው በዘፈን ማለት ነው። እና ተቸግሮ በኋላ ላይ በመኪና አደጋ ነው የሞተው። ወደ ሱዳን ሲሄዱ እኚህ እናት ብርሃነ ጋኑን ጨምሮ አምስት ልጆቻቸውን ለህዋት ገብረዋል። ያገኙት ጥቅም የለም እና መቀሌ አደባባይ ላይ ይለምናሉ። ስለዚህ እኚህ ሴት እኚህ እናት ምጽዋት ይጠይቃሉ የሚል ከመቀሌ ፎቶግራፍ ሲላክልኝ አወጣኋቸው ፌስቡክ ላይ። ከዛ በኋላ ስልካቸውን አገኘን የሚገኙበትን ስልክ እና ሰዎች ከአሜሪካና ከአውሮፓ የተወሰነ ድጋፍ ያደርጉላቸው ነበረ። ይህንን ያደረጉት እሳቸው ብቻ አይደሉም። እኔ ያለፈው አመት ፋሲካ አንድ የትግርኛ ፕሮግራም አየሁኝ እና ቲቪ ፕሮግራሙ ላይ ከጀነራል ሰዓረ ጋር የተገደለው ጀነራል ገዛ ያበራ ገጠር ድረስ እየሄደ ለአምስት ልጆቻቸውን ባላቸውንና አራት ልጆቻቸውን ያጡ ሰዎችን እናቶችን እየሄደ 50 ኪሎ ጤፍ 2000 ብር እንደዚህ ይሰጥ ነበር። አንድም የህዋት አመራር ይሄንን አላደረገም። እንኳን ይሄንን ሊያደርግ ልክ ድመት የገዛ ልጆቿ እንደምትበላው የህዋት አመራሩ ታግሎ ለዚህ ያደረሳቸውን 36000 ታጋዮች ነው ይበላው። ወላጅ እናት እስካሁን ድረስ አልተረዳችም። ቀድም እንዳልኩት አስታውሳለሁ 2000 ዓመተ ምህረት ላይ መስከረም 22 ቀን ስብሰባ ማዕከል ሽሮ ሜዳ አንድ ስብሰባ ተጠርቶ ነበር። ሜዳ የወደቁ 2000 ታጋዮች እዚህ በጎዳና የሚያድሩ ተሰበሰቡ። አምስቱ አቶ ስብሃትን ጨምሮ ተክለ ወይኒ፣ አባይ ጸሐዬ እነዚህ ሰዎች ነበሩ ስብሰባውን የሚመሩት። ስብሰባውን ምንድን ነው ያሏቸው? እስከዛሬ ድረስ እናንተን ታጋዮች ሜዳ ጥለን ጡረታ መክፈል ሲገባን ማሳከም ብዙ ችግር አድርሰንባችኋልና ዛሬ ከጎናችሁ ቆመን ልንደግፋችሁ ጡረታ ልንሰጣችሁ የታመመን ልናሳክም የሞተን ልንቀብር ሲሏቸው እልል ነው ያለው ያሁሉ ታጋይ። ዛሬ እውነት ተናገራችሁ፣ ምክንያቱም ሞተናል። ከሞትን 7 ዓመት ሆነ። ዛሬ ልቀበሩን፣ ዛሬ ልትቀብሩን ከመጣችሁ ትክክል ተናግሯቸዋል ነው ያላቸው። አንዲት ሴት የተናገረችውን አስታውሳለሁ። ሴት ታጋይ ነች። ሶስት ጣቴ ተቆርጧል። እድሜ ለእናንተ አባይ ጸሐዬ በስም እየጠቀሰች ነው የምትናገረው። ድሮ ድንጋይ ተንተርሰን ነበረ ስንዋጋ የነበረው። ዛሬ እናንተ ዶላር ትንተራሳላችሁ፣ እኛ ደግሞ መሬት ወድቀናል። እኔ የገዛ ገላይን ሸጬ ነው የምኖረው። የሚያሳዝኑኝ ወንዶቹ ናቸው አለች። እና በጣም ብዙ የሰቆቃና በጣም እንትን የነበረው አቶ ስዩም መስፍን በሪፖርተር ጋዜጣ ላይ 24 ሚሊዮን መድበናል ከቲዲኤ እና ከትግራይ ልማት እና ከማነው ከኤፈርት መድበን ጎዳና የወደቁ ታጋዮችን እንደግፋለን ብለው ተናገሩ። አንድም ሳንቲም አልተደረገላቸውም። እንደውም እዛ አንድ ሻለቃ ምንድን ያላቸው
እኛን ለተደግፉ ሳይሆን በመንጋጋችሁ ልትስቁ ነው የመጣችሁት። በፊት ለፊት ጥርሳችሁ ሳይሆን በመንጋጋችሁ ልትስቁ ነው። ምን ያክል ችግር ደቆሳቸው፣ ምን ያክል ተቸገሩ፣ ምን ያክል በደል ደረሰባቸው፣ እንዲህ መጎሳቆላችሁን አይታችሁ በመንጋጋችሁ ልትስቁ ነው የመጣችሁት ነው ያሏቸው። እንዳልኩ ከዚሁ ጋር አያይዤ መግለጽ የምፈልገው ነገር በትግራይ ውስጥ ውሃ የለም። አንድ ፕሮጀክት ራያ ጎልጎል የሚባል በእናቶ ጽፈዋል ይሄን ማስተዋወቅ ጽፈዋለኝ። ራያ ጎልጎል የሚባል ፕሮጀክት በእናቶ ገብሩ አስራት መሪነት ተቋቋመ። በ60 ሚሊዮን ዶላር በአላሙዲ በሰጡት በዛ ተጀመረና ይሄ ፕሮጀክት የትግራይን ብቻ ሳይሆን የሁሉንም ህዝብ የውሃ ችግር ይቀርፋል ተብሎ ነበር። ብዙ ከሄደ በኋላ የህውሃት ክፍፍል ሲፈጠር የፓርቲው ሊቀመንበር ይሄ ፕሮጀክት አክሳሪ ነው በሚል እንዲፈርስ አደረጉት። እሳቸው ብቻ አልነበሩ፣ አብረዋቸው የማዕከላዊ ኮሚቴ አባል የነበሩት ሁሉም እጃቸውን አውጥተው ያጸደቁትና እንዲፈርስ ያደረጉት ነው። ግን የዛሬ 2 ዓመት ዶክተር ደብረጽዮን ሲጠየቅ የትግርኛ ውይይት ተከታትየዋለሁና ስለዚህ ፕሮጀክት መቅረት ለምን እንደፈረሰ ሲጠየቅ እኔ በጣም ነው ማዝነው ይሄ በመደረጉ፣ ይሄንን ያደረገው የፓርቲው ሊቀመንበር ነው ብሎ አቶ መለስ ላይ ነው የደፈደፈው። እና አየህ የትግራይ ህዝብ ውሃ ካገኘ የትግራይ ህዝብ ምግብ ካገኘ ጥያቄ ሊያነሳ ነው። ስለዚህ ፕሮጀክቱ የተቋረጠው ለዚህ ነው የምትለው? በትክክል ምክንያቱም አክሳሪ ነው ብለህ አንደኛ የአቶ መለስ ስም የለበትም፣ የእነ ገብሩ አስራት ስም ሊነሳ ነው። ሁለተኛ ህውሃት የሚከተለው ፕሪንስፕል አለ። የትግራይ ህዝብ ውሃ ጠጥቶ ሁልጊዜም ስለ ውሃና ስለ ምግብ እንዲያስብ ነው። ምክንያቱም ያንን ካገኘ ሌላ የፖለቲካ ጥያቄ ሊያነሳ ነው፣ የሰርቫይቫል ጥያቄ። አዎ። ስለዚህ እነሱ አሁን ምንድን ነው የሚያደርጉት? ሁልጊዜ ስለ ውሃ ችግር። አንድ ሴት ቪኦኤ ላይ ገላይን ከታጠብኩ 3 ወሬ ነው አለች። ድምፃዊ ደረጀ ደገፋው ጓደኛዬ ነው። አክሱም ሄጄ አለኝ 5-star ሆቴል ገብቼ በሃይላንድ ነው ገላይን የታጠብኩት አለኝ። ይሄ ሆን ተብሎ የተደረገ ነው። ሌላው በትግራይ ውስጥ መቀሌ ውስጥ አፓርታይድ መንደር ይባላል። ይሄንንም ጽፈዋል። አዎ፣ ይሄንን አፓርታይድ መንደር ያለው ህዝብ ነው። ላነሳለ የነበሩትን ነው። በጣም ጥሩ ነው። የተያዙ ነገሮች ስለሆኑ አፓርታይድ መንደር ያለው ህዝቡ የትግራይ ህዝብ። ምክንያቱም እነዚህ ባለስ ያ ግሪን ኤሪያ ተብሎ በጣም ሰፊ የሆነ ቦታ ነው ግሪን። ያንን አውድመው ከህዝቡ ርቀው 51 በአበርካቶቹ ስም መጥቀስ ይችላል 1-2-3 ኢቨን አንደኛው ሽማግሌ የህውሃት አዛውንት በልጃቸው ስም ሁሉ ቪላ ገንብተዋል። እዛ አፓርታይድ መንደር ከነጋዴዎች ጋር እነሱ ያሰሯቸው የነበሩ ማለት በጥቅም በገንዘብ የባንክ እንትን በጉቡ የተመሳጠሩ ነጋዴዎች ጭምር 51 ናቸው። እነዚህ ቦታው ላይ ቤት ቪላ ሰርተው የናጠጠ ኑሮ ይኖራሉ። የአፓርታይድ መንደር ያለው ማን ነው? አፓርታይድ መንደር ያለው የመቀሌ ህዝብ ነው። አንድ ልናገር የምፈልገው ነገር በጣም የሚያሳዝ ነው። አንዷን ካሬ ሜትር በ35 ሳንቲም ነው የገዙት። በኢትዮጵያ ታሪክ ታይቶ የማይታወቅ ይህንን ያደረጉት ይሄ ሽያጭ ሲካሄድ እዛው ላይ ቤት ሰርተዋል። የትግራይ ፕሬዚደንት የነበሩት አለቃ ጸጋ ያሉ የአለቃ ጸጋ ሚስት ቅዱሳን ነጋ ነች። ቅዱሳን ነጋ የስብሐት ነጋት ነች። ቴድሮስ አግማጎስ እዛ ቦታ ላይ ቦታ ሰርተዋል። መሬት በ35 ሳንቲም ገዝተው ቪላ ሰርተዋል። ይሄ ነው የተካሄደው። ይሄ ነው እየተካሄደ ያለው አሁንም። አሁንም በነገራችን ላይ አንድ ቤተሰብ እዚህ ከመጣሁ ያረጋገጥኩት ትክክለኛ መረጃ ነው። አንድ ቤተሰብ 20,000 ካሬ ሜትር ወስዷል በነጻ። 10,000 የሚወስዱ ብዙ ናቸው። በትግራይ ውስጥ በአሁኑ ሰዓት ከዚህ የሸሹ ባለስልጣናት የመሬት ወረራ ላይ ናቸው። የትግራይ ሕዝብ ግን ምንም ያገኘው የተጠቀመው ነገር የለም። ኢቨን ውሃ ይህንን እኔ አያለሁኝ። አንዳንድ ወጣቶች አሁን ተነስተው ለሕዝቡ እንትን እያደረጉ ነው። እና እነዚህ ነገሮች ናቸው እየተካሄዱ ያሉት። በጣም ጥሩ። ከዚሁ ጋር ተያይዞም አንድ የጻፍከው ነገር ትዝ የሚለኛል። ምናልባት ይህንን የጻፍከው አሜሪካ ሀገር እያለ ነው። የዛሬ 4 ዓመት አካባቢ ይመስለኛል። ከኪራይ ቤቶች ጋርም ተያይዞ ስለሚገናኝ ነው። የመሬት የቤት ነገር ያው ተያይ ስለሆነ ከኪራይ ቤቶች ጋር የተያያዘ አንድ የቦርድ ሰብሳቢ ጋር ስለነበረ ቆይታ እንደዚሁ አጠር ያለ ጽሁፍ ጋዜጣ ላይም ዘኢትዮጵያ ላይም ጽፈዋል መሰለኝ። ዓርአያ ስለ እሱ ማጫውተኝ። በጣም ጥሩ። ዲሲ ውስጥ የሚኖሩ አቶ ሰለሞን የሚባሉ የቀድሞ የኪራይ ቤቶች የቦርድ ሊቀመንበር ናቸው።
ወዳጄ ናቸውና በጣም ምስኪን ሀቀኛ ሰው ናቸውና አንድ መረጃ ሰጡኝ ያሳዩኝ በረከትም ምንድነው የዛን ጊዜ እንደው ሚክራቤቶች ሐላፊ ተደርገው የተሾሙት ደግሞ እንወይ ገብረመድን ናቸው በጣም ማከብራቸው ሴት ናቸው እሳቸው በጽርሙስናም ላይ ያደረጉትን ብዙ መረጃ አለኝ ለጊዜው እሱንና ቆየውና ምንድነው የተደረገው ያጥናት 3000 ቤቶች በህዋት ሰዎች ተይዘዋል በጣም የሚገርመው አባይ ጻሃዬ ለስድስት ዘመዶቹ በስልክ ተዛዝ ቤቶቹን አሰጥቷል ይሄ ላቶ መልስም የቀረበ ሰነድ ነው መናገረው እና ሰነዱን ሰራና እነዚህ ሰዎች አብዛኞቹ የህዋት ባለ ስልጣናት እና ዘመዶቻቸው የገብባቸው 3000 ቤቶች የወርኪራያቸው 200 ነው በቪል እነዚህ ቪላዎች 30 እስካሁን ድረስ አይከፍሉም እነዚህ ሰዎች ከፍለው አያቁም የቤት ክራውን 200 ሆኖ ማለት ነው 3000 ታዲያ ምንድነው 3000 ቤቶች ናቸው 3000 ቤቶች ናቸው የወርኪራያቸው 200 300 400 ነው ይሄን ከፍለው አያቁም እሱ ብቻ አይደለም በጥናቱ ላይ ለአቶ መለዚ ነው የቀረበው ምንድነው እያንዳንዱ እነዚህ 3 ቤቶች 3000 ቤቶች እያንዳንዳቸው እስከ $4000 ሊከራዩ ይችላሉ በወር ለውጭ ዜጎች ብለው ይሄን ሪፖርት አቀረቡ መጨረሻ ላይ ሰውየው ማሳደድ ተጀመረ አቶ ሰለሞን ዲሲ ያሉት ሰውዬ አሁን አዎ ዲሲ ያሉት እዚህ ያሉ እሳቸው ያቀረቡት ለአቶ መለስ ነው ከዛ በኋላ ከነ ወይ ጋር ተነጋግረው እሳቸው ማሳደድ ተጀመረ ጭራሽ ሊገሏቸው ሆነ ሰውየው ጁናቸው እስራኤሎቹ አጧቸው ወደ አሜሪካ ህይወታቸውን ፈርተው በኋላም ላይ እነ ወይ ከስልጣናቸው እንዲነሱ ተደረገ አላጋ በስልክ ነበር እነዛ ቤቶችን ስልጣን መንግስት እና የክራይ ቤቶች አስተዳደር በ30 አመት ውስጥ ምን ያክል ገንዘብ እንዳጣ መገመት ይቻላል እንግዲህ እነሱ ባቀረቡት ሪፖርት እስከ $4000 ነው አንዱ ቤት የሚከራየው አገሪቱ ምን ያክል ሀብት ታጣ እንደነበር መገመት ይቻላል ስለሌሎች መኮንኖችም የጻፍከው ትዝ ይለኛል አርአያ እዚሁ ላይ ማንሳት እንችላለን በጣም ጥሩ አው ከህዋት ክፍፍል ጋር በተያያዘ ከ1500 በላይ መኮንኖች እስር እንግልት ሌላው ቀርቶ ግድያ ሁሉ ይተፈጸምባቸዋል ለምሳሌ ክንፈ ከተገደሉ በኋላ ዳይሬክተር የነበረ ወደ ታጠቅ መስመር ተወስዶ ተገልሏል ቤት እንደደረሰ ሪሳውም አይታወቅም ኮሎኔል ሊሊኒ የምትባል በጣም የምታሳዝነኝ በጣም በፓርቲ ውስጥ በጣም መልከ መልካም ሴት የሰለሞን ጢሞ ሚስት በመሆኗ ብቻ ሰለሞን ጢሞ ማለት ከህዋት ማዕከላዊ ኮሚቴ ይወጣ ማለት ነው በሐሳብ ተለይቶ እና 11 ወር ሙሉ ሩዋንዳ አካባቢ በሚገኝ አንድ ህንጻ ውስጥ የደህንነት ህንጻ ውስጥ 11 ወር የት እንደደረሰች ሳይታወቅ ከመከላከያ ነው ከስራዋ ታፍና የተወሰደችው 11 ወር ሙሉ ታስራለች በጣም የሚያሳቀቀው ደግሞ በጣም የሚያሳዝነው ራስዋም በኋላ እንግዲህ በኢትዮጵያ ጋዜጣ ምንም ጽፌዋለሁኝ ኢቭን የወር አበባዋን መቀየር ያንተን እንኳን አልነበራትም የለበሰችው ልብስ ለብሳ 11 ወር ያ ቀይ ፊቷ ተበላሽቶ ነኮነሪል ጎልያድ የሚባሉ ታጠቅ እስር ቤት ውስጥ ወስደው ጫካ ላይ ሁሉ አስረዋቸዋል ነኩለን የሚባሉ በጣም ብዙ በደል ነው የተፈጸሙ በጣም እና ቢሆሉ ከሐዝ በሐሳም በመለየታቸው ነው ሌላ እንትን አልነበረውም እነዚህ መከላከያ እንትኖች ደግሞ የኛን እንትን አንደኛው አሸናፊ ቡድን የኛን እንትን አልደግፋችሁም በሚል ነው ይሄ ሁሉ የትግራይ እናት አጣቀ የሞቱትንም በህይወት ያሉትንም አጣቀ እነሱ ግን ዛሬ ለምሳሌ እኔ ማቃቸው አሁን አንድ የህዋት ሽማግሌ ከሆኑት ሰውዬ መካከል እና ውጭ ጉዳይ ሚኒስትር የነበሩት ሰውዬ ልጆቻቸው አሜሪካን ሀገር ውስጥ ሜሪላንድ ውስጥ ቤት ገዝተው የናጠጠ ኑሮ ኬት አጥተው ነው $100,000 መኪና ነው የሚነዱት እዚህ እስራኤል የሌላት የሰውዬው የሟቹ ጠቅላይ ሚኒስትር ልጅ የ15 ሚሊዮን መኪና ትነዳለች የ20 ሚሊዮን ኬት አምጥተው እነዚህ ልጆች እስራኤል ናቸው እና ብዙዎች ለሞቱለት እና ጥቂቶች የበለጸጉበት ግን በትግራይ ህዝብ ስም የሚነገደው የህዋት ትግል በከፊል ይህንን ይመስላል። ስለ ሐሳብ ነጻነት አነሳ በሐሳብ በመለየት ብቻ ስለሚደርሱ ግፎች ነው ያነሳው አሁን ቀደም ሲል ማለት ነው። በእርግጥ በሐሳብ መለየት በሐሳብ መለየትን አቅፎ የሚሄድ ድርጅት ተጠቃሚው ራሱ ነው ሊሆን የሚችለው በሳይንቲፊካሊም በብዙ ነገሮች በተነት ነው ማለት ነው። ለዚህም ነው እዚህ አፋፍ ላይ ሊደርስ የቻለው። ከፕሬስ ነጻነት ጋር ቀደም ሲል ያነሳው ከሐሳብ ነጻነት ጋር በተያያዘ በተለይም ደግሞ ቀደም ሲል ካነሳት
ሰለሞን ጽሞን ያልከው የሳቸው ባለቤት ከሆኑ ሰትዮ ጋር ማያያዝ ያነሳው ከሐሳብ ነጻ በሐሳብ ከመለየት ጋር የሚደርሱ ግፎችን ያነሳው። ቀደም ሲል አንተም ኢትዮጵያ ላይ ተሰራ ነበር። ኢትዮጵያ ላይ ከዋት መንደር የቀረምኩትን እንደው እንደ መነሻ አነሳውት እንጂ ከዛ በፊትም ተጽፍ ነበርኩ። ከዛ በኋላም እየጻፍኩ ነው። አሁን ያተኮር ነው እዛ ላይ ነው እንጂ ያንንም የሐሳብ ነጻነት የፕሬስ ነጻነት ተረጋግጧል በሚባልበት ሰዓት ነው ይሄን መስነግረኝ። አሁን ላይ ደግሞ የተለያዩ ቻናሎችም ተከፍተው የሚሰሩ ስራዎችን እናያለን። እንዴት ነው መታነጻጽራቸው እነኚህን? እስቲ እንግዲህ በወቅቱ ስር ቤት ተገባለ ያው ህይወትህን አሳልፈ በመስጠት የሚመጣው መከራና ችግር ለመቀበል ደፍረህ ነው ያን ነገር የምታረገው። አሁን ግን ከዛ ጋር ማነጻጸር ከባድ ነው፣ በጣም ከባድ ነው። ምክንያቱም ሁሌም ቢሮ ደጃፍ ላይ እንትኖቹ ይቆማሉ፣ ደህንነቶቹ። እኔ ትንሽ ያስጨነቀኝ ነገር ምንድን ነው፣ በጣም ትንሽ የሚያስደነግጥህም ነገር ልጄ በር ላይ ቆሞ አገኘው ነው ነበር። እንትና ልጄ እንትን ላይ ጥሎኛል። ልጄ የምትኖርበት ከእናቷ ጋር ነበር፣ ህፃን ልጅ ነች። እና ሜሴጁ ይገባኛል። አዎ የሀይል የደህንነቱ። ሁለተኛ ወደ ሱቅም ስገባ ከቤት ጀምሮ ይከታተሉሃል፣ ሽጉጥ ያሳዩሃል። ይሁን በጣም ያስጨንቀሃል። በቃ ስራውን እንትን እንዳታደርግ እና ያ ከማን ጋር ይገናኛል ምናምን በሚለው ነው። እኔ በተለያየ መንገድ ግን መረጃዎቹን አገኝ ነበረ፣ እነሱ እንትን በማያደርጉበት ነገር። አሁን በጣም ብዙ ራዲዮኖች ሰምቻለሁ፣ ተከፍተዋል። ቴሌቪዥኖች ኢቨን ላይቭ ነው ዜና የሚያሳዩት። ለምሳሌ ፋናን አይቻለሁ። ማለት ይሄ ትልቅ ለውጥ ነው። ዜና እንዴት ነው? በዛን ጊዜ ዜና ቀርቶ ብዙ ነገር እንደዛ መስራት አትችልም እና ከባድ ነበር። የማያባሩ ፕሮፓጋንዳዎች ናቸው፣ አሰልቺዎች ናቸው። ሰው ዛሬ ቴሌቪዥን ያዳምጣል። የዛን ጊዜ የነበረው በጣም ሊነጻጸርም የማይችል የሰማይና የመሬት ያክል ነው። ስለ ልጅ አንስተልኝ ነበር፣ ስለ ኢየሩሳሌም ምን ነበር ያደረጓት ያኔ? አይ ምንድን ነው፣ በ1998 ዓመተ ምህረት ልጄ ታመመች እና ስኮሊዮሲስ የሚባል የአጥንት ችግር ነው፣ የጀርባ አጥንት ችግር። ያ ደግሞ ሕክምና ሀገር ውስጥ የለም እና የጥቁር አንበሳ ሆስፒታል የሐኪሞች ቦርድ ጻፈ ወይ ውጭ ሀገር ሕክምና እንደሚያስፈልጋት እና ካልታከመች ፓራላይዝድ እንደምትሆን ተነገረኝ። ገንዘቡ ብዙ ነው። በወቅቱ $10,000 ያስፈልጋል፣ ከ10,000 እስከ $20,000 ያስፈልጋል ለሕክምናው። ያን ገንዘብ ማግኘት ደግሞ ከባድ ነበር። ብዙ ቦታ ከጠየቅኩ በኋላ ጋዜጠኛ ደረጀ ኃይሌ የዶክተር ነጋሶን ስልክ ጠይቄው ሰጥቶኝ ደወልኩላቸው። በአካል አንተዋወቅም፣ ግን ስለሳቸው ጽፍ ነበር። ደውዬላቸው አወቁኝ። እንዴት ነህ መደብደቤን ሁሉ ያውቁ ነበር። ከዛ በኋላ ያሉ የሆነውን ነገር ነገርኳቸው። በታክሲያቸው እየዞሩ በታክሲ ነበር የሚዞሩት እና በታክሲ እየዞሩ ለአምስት ኤምባሲዎች ሰጡልኝ። መጨረሻ ላይ ጀርመን ኤምባሲ አምባሳደር ሚስተር ፋረኖልዝ የሚባል በሮተሪ ክለብ ጀርመን ሮተሪ ክለብ $10,000 ድጋፍ እንዲሰጣት ተደረገና ወደ ህንድ ሄድን። ህክምናው በተሳካ ሁኔታ ተካሄደ። ህንድ ቆይታ ካደረግን በኋላ ወደ አሜሪካን ሄድን። በዚህ አጋጣሚ እንግዲህ ልገልጽ የምፈልገውና ከሀገሬ ከወጣሁ ጊዜ ጀምሮ በተደጋጋሚ በማህበራዊ ሚዲያና በተለያዩ ሚዲያዎች ዶክተር ነጋሶ ያደረጉልንን መልካም ተግባር ሁሌም ሳወድስና ሁሌም ሳመሰግን ነው። ከቨር ፔጅም የሳቸው ከቨር ፔጅም ለዛ ነው እና ወደዚህ ሀገር የመጣ ነው ያለው። በስልክ እንገናኛለን፣ ሁሌም በስልክ እንገናኛለን እና ባለፈው አመት ወደዚህ ሀገር የመጣ ነው እሳቸውን ለማመስገንና ልጄ ዘንድሮ ስለምትመረቅ ተብሎ እንግዲህ በእንትኑ በኮሮና ምክንያት ይሄ እዚህ ለመጋበዝ ነበር እና ለማመስገን በሚዲያዎችን ቀርበን እሳቸው ያደረጉልንን ነገር ግን እንደመጣን ደወልኩላቸው። እንኳን ደህና መጣችሁ አሉኝ። ላግኞት አልኳቸው፣ ሰሞኑን አይመቸኝም አሉኝ። ከዛ ቴክስት አደረጉልኝ። መጨረሻ ላይ ሐሙስ ቀን በየቀኑ ነበር ደውልላቸው ከመጣሁኝ። አራቱንም አምስቱንም ቀን ደውዬላቸዋለሁ እና አማቾች ሀገር ደርሼ እመጣለሁኝ እና የዛን ጊዜ እንገናኛለን አሉኝ። ከዛ በኋላ ሬሳቸው ተመለሰ፣ በቀብር ስነስርዓታቸው ላይ ተገኘን። ኢየሩሳሌም የኔ ልጅ ስለሆነች አይደለም፣ የአንድ ኢትዮጵያዊ ልጅ ልትሆን ትችላለች። ግን ዶክተር ነጋሶ በጣም መልካም ሰው ነበሩ። ቤታቸው ሲሄድ ቤታቸው የፈረሰ ቤት ነው፣ ውሃ ሁሉ ያስገባል ዝናብ። ሁለት አይነ ስውር ወጣቶች ፎቶግራፍ ተሰቅለው ነበር። ማናቸው ስላቸው ከሀገር ከመውጣታችን በፊት ማለት ነው እንግዲህ ከጎዳና ምናምን ያነሷቸዋል አሉኝ። ጨዋ ቋንቋን የተጠቀሙትና
ማሳድጋቸው ናቸው እና ዩኒቨርሲቲ ገብተውልኛል። ግን አሁን በፊት የጦረታ ሲከለክሉኝ እናቶ መለስ እነሱ ተቸገሩ ልጆቹ አሉኝ። እኚህ ሰው በክፉ ጊዜ በዛ ባልተረጋጋ ዘመን በ1983 ለአስር ዓመታት ፕሬዚደንት ሆኖ ይህን ሀገር ያገለገሉ ሰው ጦረታ ከልክለ መኪና ቀምተ ሰራተኛ አንተን ብለ እንደገና ቤት ከቤት ውጡ ብለ ያሉ ሁሉ ስቃይን ያደረሱባቸው። በነገራችን ላይ ጠቅላይ ሚኒስትሩ እስከሞቱበት ጊዜ ድረስ በሐሳብ ስለተለዩ ነው የሚሰው። እስከተለዩበት ጊዜ ድረስ ከህዋት የተወገዱትና ነጋሶ ጊዳዳን በየቀኑ ደህንነቶች ይከታተሏቸው ነበር። ያስጨንቃል። ከፍተኛ በደል ነው የተፈጸመባቸው። እና በወቅቱ አንድ ይነግሩኝ የነበረው ነገር ምንድነው? ከመሞታቸው ቀደም ብሎ ከሁለት አመት በፊት ስንደዋወል እና ስለሳቸው እና ስለ በነጋሶ የለመለመች ህይወት የሚል ስለ የልጅን እናሳቸውን ፎቶግራፍ አድርጌ ጽፌ ነበርና መኪናና የህክምና ኢንሹራንስ ተፈቅዶላቸው ነበርና ይሄ በመንግስት ሚዲያ ሲገለጽ ስደውልላቸው ይሄንን በፓርቲ ደረጃ አይደለም የተደረገልኝ አቶ አርአያ ነበር የሚሉኝና ይሄ በፓርቲ ደረጃ አይደለም የተደረገልኝ ይሄንን ያደረገልኝ ዶክተር አቢ ደግሞ ኦህዴድ ጻፊ ነበር እዛን ጊዜ እና እሱን አመስግነልኝ አለኝ። እና በፓርቲ ደረጃ አይደለም እኔ ምክንያቱም አስተውሳለሁ ይሄ ከባድ እንትን ነው ከባድ መስዋዕት ነው። ምክንያቱም የማነ ኪዳን ጃግማይካ የሚባል የህወሓት ታጋይ ከታገዱት ሰዎች ጋር ከተባረሩት ከህወሓት ጋር ትገናኛለ ተብሎ ከውጭ ጉዳይ ሚኒስትር ከዳይሬክተርነቱ እንዲነሳ ነው የተደረገው። በህወሓት ህግ አንድ ሰው ከተባረረ ከድርጅቱ አባል ጋር መገናኘት በስልጣን ላይ ያለ ይሁን በስልጣን ላይ ያለ ሰው ከተባረረ ከድርጅቱ አባል ጋር በጭራሽ መገናኘት አትችልም። በማህበራዊም በምንም ነገር መገናኘት አትችልም። ይሄ ህግ ነው። ፖለቲካው ብቻ ሳይሆን ማህበራዊ ግንኙነትም ስለዚህ ነው። ማህበራዊ ግንኙነቴ ነው አላቸው እንትና በመጽሐፍም ላይ አስፍሮታል። እኔ እዛን ጊዜም ጽፌዋለሁኝ ሲወጣ 96 ዓመተ ምህረት ጃማይካ ምንድን ነው ያላቸው እኔ በማህበራዊ ህይወት ከነዚህ ሰዎች ጋር ድንጋይ ተንተርሼ ታግያለሁ ስለዚህ መገናኘት መብቴ ነው ሲላቸው እንግዲያውስ አለ ውጭ ጉዳይ ሚኒስትሩ ጠቅላይ ሚኒስትሩ ስለ የፓርቲው ሊቀመንበር ስላልተመቸው ጉዳዩ ፓርቲውን ልቀቅ ነው ያለው። ለቃለሁኝ ብሎ ወሰነ ለቀቀ። እና የደህንነቶቹ ነጌታቸው አሰፋ እነ ስብሐት ሁሉም እያሉ ዶክተር ነጋሶ እንደዛ ያሁሉ ግፍ የፈጸመባቸው አካላት እያሉ የፓርቲው ጸሐፊ ዶክተር አብይ ሄዶ ይህንን ማድረጉ በጣም እሳቸውም ደጋግመ አመስግንልኝ አሉኝ። ለዛ ነው ይህንን ይመስል ነበር። ስለ ገብረ መስቀል ኃይሉም የጻፍከው ነገር አለ። በተለይም ደግሞ ከአንድ ባለ ሀብት ከተሰጠው ከፍ ያዳጎስ ያለ ብር ጋር ላይ ያይዘ ትዝ ይልሃል አርአያ ይሄ ነገር? አዎ እንግዲህ የገብረ መስቀል ኃይሉ ታሪክ ምንድን ነው? የህወሓት ማዕከላዊ ኮሚቴ አባል የነበረ ሰው ነው። ድምፀ ወያኔን ኤርትራ ውስጥ ካቋቋሙት አንዱ ነው። ገብረ መስቀል ወልዲያ ነበር የተማረው ከሼክ መሐመድ አላሙዲ ጋር እና የልጅነት ጓደኛማቾች ናቸው። በኋላ ወደ ስልጣን ሲመጡ ደጋግመው በአቶ መለስ ዜናዊ ቢሮ ሊገኝ የሚችል በየአመቱ ለ14 ዓመታት በየጊዜው የሚያቀርባቸው በየአመቱ ለህወሓት ጉባኤ ደብዳቤ ነበር። የደብዳቤው ይዘት ምንድን ነው? በጋዜጣም ላይ አስፍሬው ነበር። በአቶ ገብሩ መጽሐፍ ላይ አለ። እኔ እዛን ጊዜ በጋዜጣም ላይ አስፍሬዋለሁ። እና ምንድን ነው እዛ ላይ ይል የነበረው አቶ ታጋይ ገብረ መስቀል አገር ማስተዳደርና ጦርነት የተለያዩ ነገሮች ናቸው። አሁን ወደ ስልጣን መጥተናል። ኢያፓ መክሶን የተለያየ ፖለቲካ ድርጅት ባሉበት ሀገር እነዚህን ጠላት ምናምን ሳንል ሁሉንም አምጥተን የተማረው ክፍል ጋር አብረን ሀገር እናስተዳድር፣ አለበለዚያ የኛ አካሄድ ሄደን ከግንብ ጋር ተጋጭተን ከትልቅ ግንብ ጋር ተላትመን ራሳችን ነው የምንጠፋው ይል ነበር። ቆይ በሚቀጥለው ጉባኤ ውይይት ይደረግበታል ሲባል በየአመቱ ይጮህ ነበር። እንደውም ለፓርቲው ሊቀመንበር አንድ ጊዜ እንትን ያለው ገና የገበሬው እርሻ ከኋላ ቀርነት ከበሬ ባልተላቀቀበት ሁኔታ በቀን 10 ጊዜ ትበላላችሁ ብለ የማይሆንም ተስፋ የምትሰጥበት ምንድን ነው? መጀመሪያ እርሻው ላይ ሳይሰራ እባካችሁ አገር በሶስት ወር በሚወጣ ፖሊሲ በይድረስ ይድረስ ልትመራ አትችልም። ስለዚህ ይህንን ነገር እናስብበት ይል ነበረ። ለአቶ ገብረ መስቀል
እስከ 84 85 ዓመተ ምህረት ከሼክ መሐመድ አለሙዲን ጋር ሂልተን ሆቴል ሲገናኙ ከብዙ አመት በኋላ አብሯቸው እንዲሰሩ ሲጠይቃቸው አይ ለጊዜው ከድርጅቱ ጋር ነው ሰራው ብለው ትግራይ ጎጆ ቤት ውስጥ ነበር የሚኖረው ገብረ መስቀል እና 100 ሺህ የዛን ጊዜ ብዙ 100 ሺህ ብር ገንዘብን ካሲሏቸው እምቢ አሉ እምቢ አለ ገብረ ታገ ገብረ መስቀል ወደ ትግራይ ነው ይላከው ሼክ መሐመድ ይላከው ለታገ ገብረ መስቀል ገንዘቡን 100 ሺህ 20 ሺህ መሬት ለወደቁ ለተባረሩ ታጋዮች ለነሱ አካላቸው ለጎደለ ሰጥቶ 80 ሺህ የህዋት ጉባኤ ላይ እናንተ እንግዲህ አሁን ብር ወደ ማካበት ወደ ስርቆት ቤት ወደ መስራት የግል ጥቅም ወደ ማካበት ገብታችኋል ስለዚህ ይሄም ለኪሳችሁ ከተቀማችሁ ብሎ ለድርጅቱ ነው የሰጠው ገብረ መስቀል ብዙ ጊዜ እናገራችሁ የነበሩት ነገሮች ማንንም ሰው አልሰማው ሀዘንተኛ ነኝ በሚል ጺሙን ሁሉ አይላጭም ነበር በጎጆ ቤት እና የፓርላማ አባል ሁን ሲሉት አንድም ቀን ፓርላማ መጥቷያቅም የምትሰጠውን 3000 ብር የተወሰነውን ግማሽ ከግማሽ በላይ ለነዚህ ጎዳና ለወደቁና ለተጎዱ ታጋዮች ነበር የሚሰጠውና በ1994 ዓመተ ምህረት 93 ዓመተ ምህረት ይቅርታ የህዋት ክፍፍል ሲፈጠር ገብረ መስቀል እና አቶ አዋሎ ሙልዱ ወደ ቤተ መንግስት ተጠርተው ግብዣ ተደርጎላቸው ወደ ህዋት ተመለሱ ባካችሁ ተብሎ በፓርቲው ሊቀመንበር ያለቀሱ ጭምር ሲናገራቸው ይሄ በመጽሐፍም በኔም ጋዜጣ በመናው የተሰፈረ መረጃ ነው ምናገረ አቶ አዋሎም በህይወት አሉ እና ከእንግዲህ በኋላ ኔም ብመለስ ይሄ ፓርቲ ሊቀጥል አይችልም አለ ገብረ መስቀል ምክንያቱም አሁን ያለና ማራጭ እንደውም እናንተም ስልጣን ለቃችሁ ለህዝቡ የሆነ የሽግግር መንግስት ምናምን ተብሎ ብታስረክቡ ነው የሚሻላችሁ አገሪቱ መምራት አልቻለም አገሪቱን መምራት አልቻለም ማለት ዛሬ እኮ ተመልከት በየክልሉ የሚነሱ ጥያቄዎች የክልል ጥያቄዎች ኢትዮጵያ ወዲት ስንት ቦታ እንደምትሆን ተመልከተው ህዋት ቀብሮት የሄደ ቦምብ ነው በነገራችን ላይ እዚህ ብቻ አይደለም ትግራይም ውስጥ አድዋ መቀሌ ምናምን ብለው ህዝቡን ከፋፍለውታል ያን ሲስተም ነው እዚህም ያመጡት እና ገብረ መስቀል ኃይሉ ይሄን ካለ በኋላ በጣም ተበሳጭቶ ብዙም ይወታል ነበርው ሞተ በጣም ያሳዝናል እንዶ አንድ አንድ ጊዜ እምትቀርባቸው ሰዎች አንተ አዲስ አበባ ተወልደ እንጂ ቤተሰቦች የትግራይ ተወላጆች ናቸው አንተ ተወልደ ያደከው ፈረንሳይ አካባቢ ነው አይደለም ማርያ እንዶ በየኛ ሀገር ነገር ፖለቲካው ከአካባቢ ጋር የተያዘ ከአሳሰብ ጋር ከሰባዊነት ጋር ደሞ ብዙም ርቀት ያልተራመደ ከመሆኑ ጋር አንጻራ ያይዞ እንደው እንዴት መልሰኛን ታጠቃናለህ ብሎ እንደ ጥቃት ሐሳብን በነጻነት የመግለጹን ነገር እንደ ጥቃት ቆጥሮ ያነሱብ ሰዎች አሉ። አዎ እንግዲህ ቀድሜ የጠቀስኩት የሀገሪቱ ውስጥ ደህንነት ኃላፊ ሁለት ሰዓት ሲያነጋግረኝ ያለኝ ይሄንን ነው። እኔ እንግዲህ አዲስ አበባ ነው ተወልጄ ያደኩት። ግን እነዚህ ሰዎች ለራሳቸው ያልሆኑ ለማንም ሊሆኑ ስለማይችሉ ከራሳቸው ማገኘውን መረጃ ነበር ማውጣ ነው እና እኔ እንደዛ አይነት አመለካከት የለኝም በቃ ወላጆች የትግራይ ተወላጆች ናቸው በዛ ኮራበታለሁ ኢትዮጵያዊ ነኝ ያከተመና እሱ ወደ ጎጥ ሁሉ ሊወስደኝ ወረደ አድዋ እንደዚህ ሆነ አባት እንደዚህ ሆነ ምናምን አለኝና ስቄን ያሳለፍኩት አልቀበለውም ያ አስተሳሰቤም አይደለምና አልተቀበልኩትም ብሎኛል ግን እሱ ይሄንን ብሎኛልና ያ ገንዘብ ንስጥህም እኮ ብሎኛል ግን ያንን አላደረኩኝም እነዛ ታገሮች በጣም ያሳዝኑኛል አንድ ጊዜ በዚያ አጋጣሚ ልገልጽ ለሚፈልገው ኮሎኔል አስመላሽ የሚባል ነባር ታጋይ አራት እንትኖቹን እንደውም በየአመቱ ኢህአዴግ አዲስ አበባ ሲገባ ያሳዩታል ከሃየሎም ጎን ተቀምጦ የክፍለ ጦር መሪ ነበር ነውና ሶስት ጥይት ጀርባው ላይ ያለ በጣም ቀጭን ነው ወለታ ስር ቤት አስረው አሰቃይተው ነው ሜዳ ይጣሉትና ከምስሉ ነገር ልጅ ጎዳና ያድር ነበር እኔ ዛ በዛ ነው ማቀው እኔ እንደውም እንደዛ ታጋይ ነበር ምናምን አልመሰለኝ እና ያው በማብራይ ነው ግንኙነታችን ያሳዝነኛል አንድ ወቅት ላይ የሆነ ቀበሌዎችን አነጋገረ የፈረሰሽ ቤት ትንሽዬ ከምስሉና ከልጁ ጋር እንዲያገኝ አደረኩት እንጂ ሌላ ምንም ያደረኩት ነገር የለም እና 96 ዓመተ ምህረት ኮሎኔል እንትን ቴሌኮሙኒኬሽን ዘበኝነት ተቀጥሮ ነበር ተጠራ እንደነነት ቢሮ እዚሁ መገልጽል ሰው ጋርና እናንተ ትግራይ ተወላጆች ሆናችሁ እንደዚህ ሚስጥር ያወጣችሁ መረጃ ምናምን አንተ ነህ ብራው ሚስጥር የምትሰጠው አለኝ አለው ለሱ ምን አለ መሰለ በጣም ስሜታዊ ስለነበርኩ ይዛን ቀን እንደዛ ያለቀስኩበት ቀን የለምና
እኔ እንግዲህ አላችሁ ደሚን ጠጥታችሁ ስጋይን በልታችሁ አሰቃይታችሁ ገርፋችሁ ለዚህ ኑሮ ዳርጋችሁኛልና ብሎ እጁን እንደዚህ ጃኬቱን ሲሰበስብ አይቼው አላቅም። በጣም ቀጭን ነው፣ ምክንያቱም ጥይት ውስጥ ያለው ጥይት ይበላዋል ሰውነቱን። አጥንት መብላት ከማራችሁ እንኳን አለቀስኩ። ከዛች ስራ ከቴሌኮሙኒኬሽን ዘበኝነት እንዲባረር አደረጉት። እኔ መረጃ የወንድሞቼ ንግድ መረጃ እንዴት ማሳለፍ የምሰጣችሁ ይላቸው ነበርና እኔ ኮሮዲያስ መላሽ መረጃ አልሰጠኝ። እውነት ለመናገር አንድ በሁለት ነገር ነበር የፈለጉት። ምክንያቱም አንደኛ አንድ የዋት አዛውንት ሽማግሌ ሁለት ታማቾችን ላይ ዩሲ እንትን ከፈጸመ በኋላ ጥይት ሲተኩስ እንዳይሰማ ሁለቱንም በስለት አርዶ መንዝ ውስጥ ገደል ውስጥ ጨመራቸው። ያን እዛ አከባቢ ያንን ነገር አይታል ነበርክ ነው የሚሉት። ሁለተኛው አንድ በአዲን ውስጥ የነበረ አመራር ታስሮ ብዙ አመት የተፈታ እሱ ደግሞ አንዲት ሴት ፈልጎ ባሏን ገብረመድን የሚባል ባሏን አላማጣ ገደል ውስጥ ሹፌሩን ጠርቶ ይዘው ገባ ብሎት ይዞት ገባ። ታጋዎቹም እንደዛ አስገድሎ ያቺን ሴት ስለፈለጋት ማለት ነው። እነዚህንም ታሪኮች ጋዜጣ ላይ ሲጻፉ በወቅቱ ሊኖር ይችላል ነው ያስመላሽ፣ ግን አስመላሽ አልነገረኝ፣ ኮሎኔል አልነገረኝ። እና እነዚህ ነገሮች የምትሰጠው አንተ ነህ አሉት። ደህንነቱ ጠርቶን ማለት ነው። በጣም ብዙ ግፍ ነው የተፈጸመው። አረ አሁን እዚህ አስመላሽ አለ። እኚህ አዛውንት የህዋት ሰው ያልካቸውና ሁለቱ ሴቶች ደግሞ አሉ በግፍ የተገደሉና ሌላም ተግባር የተፈጸመባቸው። ያ ነገር እውነቱነቱ ላይ ማስተባበያ አልተሰጠም፣ ግን ለምን ወጣ ነው? አዎ ስማቸውን ያው እዛ ጊዜ እንደውም ጋዜጣ ላይ ስማቸውን እየጠቀስኩኝ ነው ያወጣሁት። ስማቸውን እየጠቀስኩ ነው ያወጣሁት። መክሰስ ይችሉ ነበር። መረጃ እውነት ነው። በጣም ይናደዱ ነበር፣ በጣም ይናደዱ ነበር። ስለዚህ እውነተኛ መረጃዎች ናቸው። እግረ መንገዴን አንድ ማንሳት የምፈልገው ነገር የቀድሞ የመከላከያ ሚኒስትር በኋላ ላይ የታሰሩት አቶ ስዬ ብርሃን ከሌሎች ወንድሞቻቸው እና እህቶቻቸው ጋር ታስረው ነበር በሙስና በሚል። እሳቸው እስከታሰሩ በኋላ የእሳቸው ጥበቃዎች ነበሩ። እነዛ ጥበቃዎች በደህንነት ሲመደቡ የከሌ ከሌ ተብለው አይደለም ይቀያየራሉ። የአቶ ገብሩ አስራት የነበረው ለአንደኛው ለአቶ ለምሰገድ እንደዚህ አይነት ይለዋወጡ ነበረ እና እየተለዋወጡ ነበረ እንትን የሚያደርጉት የሚጠብቁት። እነ ገብረ መስቀል የሚባሉ 13 ታጋዮች በነ አሁን ከዚህ ከለውጡ በኋላ ሸሽቶ አሜሪካን የመጣ በጣም አረመኔ ገዳይ የነበረ ተክላይ ጻኢ የሚባል ከነ ቤተሰቡ ሸሽቶ አሜሪካን መጥቷል። እሱ ፌደራል ፖሊስ ውስጥ እጅና እግራቸው በሰንሰለት ታስሮ ያቶ ስዬ አንደኛው ጠባቂ የነበረው ጭንቅላቱ ጭምር በብረት እንዲተረተር ነው ያደረጉት። ከዛ በኋላ ፈቷቸው። የተወሰነ ጊዜ ከቆዩ በኋላ እነዚህ ነው አፍነው ትግራይ ወስደው አደገኛ ቦዘኔ ብለው ከሰሷቸው። አደገኛ ቦዘኔ ብለው ከከሰሷቸው በኋላ ፍርድ ቤት ምዛ ሲለቃቸው ትግራይ በየሳምንቱ እንዲፈርሙ የቁም እስረኛ እንዲሆኑ ስራ እንዳይሰሩ ነው ያደረጓቸው። በአንድ ቀን ጎቶባቸው አላቶ ስዬ በጥቂት ወራት በፊት አንድ ቃለ መልሳቸውን አየሁኝ። በጣም ነው ያዘንኩት። ያ ሲስተም ነው እሳቸውን ያሰራቸው። የህውሃት ሲስተም ዛሬም አለ። መቀሌ ላይ ከሁለት ወር በፊት ጠላ ቤት ተገኛችሁ ተብሎ ግንባራቸውን ሲመቱ አቶ ስዬ መቀሌ ናቸው። ያ ሲስተም ዛሬ እጃቸውን አውጥተው ስዬ 7 ዓመት እንዲታሰሩ ያደረጋቸው ያ ሲስተም፣ ያንን ሲስተም ደግፈው ማየት በጣም ነው ያዘንኩት። የማዝነው ምንድን ነው አቶ ስዬ ከእስር ቤት ከወጡ በኋላ ከእናቶ ነጋሶ ጋር አንድነት ፓርቲ ሜል ሲመሰርቱ አስኳሉን ሰብሬ ወጣሁን ያሉት። መገንጠል ሁሉ የሚለውን የመለስን ፕሪንስፕል ስከተል መኖር ስህተት ነው ነው ያሉት። ዛሬ ግን ያንን ቃል እንዴት ትውጠዋለህ? እንዴት ነው ያንን ቃል ውጠው ደብረ ጽዮን ትክክል ነው፣ የመገንጠል ጥያቄ መነሳት ትክክል ነው፣ ይህንን ሲሉን የሰማኋቸው። ቢያንስ እነዛ ታጋዮች እሳቸውን ይጠብቁ የነበሩ ታጋዮች እዛ ጋ ዛሬም የቁም እስረኛ ሆነው የሞቱም አሉ። በነገራችን ላይ አንድ ሁለቱ እንደሞቱ ሰማሁኝ።
ይሄንን ያደረገውን ሲስተም ደግፈው ማየት በጣም ነው ያፈርኩት። በሳቸው በጣም ነው ያፈርኩት። በቀደም ሲል ቢሮም ጠርቶ የሚያነጋግሩ የደህንነት አካላት በየመንገዱ የሚከታተሉ ልጅህንም የሆነ ቦታ እያስቀመጡ ሃራስመንት ወይም ደግሞ የተለያዩ ነገሮች ሲፈጽሙ ነበሩ። ከዛ ወዲህ አንተ ውጪ ከወጣ በኋላ ወይም ወደዚህ ወደ ሀገር እየመጣ ያገኛችኋሉ ወይስ የት እንዳሉ መታቃችኋሉ? በጣም የማዝነው ይሄንን ነው። ይሄ አንደኛው 6 ወር ሲያስጨንቀኝ ነበር አየር መንገድ ኃይል የሚባለው ለጊዜው ባላወቁት ሁኔታ እኔ መንግስት ግር ነው የሚለኝ ኢሚግሬሽን ነው የሚደበው ነው የሚሉት ከእስራኤል ወደ ባህሬን መጥቷል። ኤምባሲ ውስጥ እስራኤል ኢትዮጵያ ኤምባሲ ውስጥ አንደኛው የሀገር ውስጥ ደህንነት ኃላፊ የነበረው አክሱም ዩኒቨርሲቲ ነው የሚያስተምረው። ይሄ ሰውዬ ሌባ ተብሎ በሙስና 5 ዓመት ተፈርዶበት ነበር። በጣም አክሱም ውስጥ ቤት አለው። ይሄ ሰውዬ ላለፉት 20 ምናምን ዓመታት በደህንነቱ ሲሰራ፣ ሰው ሲገድል፣ ሲያፍን፣ ሲያሰቃይ ነው የኖረው። ዩኒቨርሲቲ ውስጥ ገብቶ ምንድን ነው ለወጣቱ የሚያስተምረው? እኔ በጣም ግራ የገባኝ ነው። የትግራይ ህዝብ ይህንን ማወቅ አለበት። ይሄ ሰውዬ እዚህ አዲስ አበባ ከተማ ዛሬ ያለው ሲስተም በፊት እዚህ ያፍኑ፣ ይገሉ፣ እንትን ያደርገው የነበሩትን እዛ ወስደውታል። ጭራሽ በዩኒቨርሲቲ ደረጃ ይህንን ሊሰጥ ነው የወልደ ስላሴ? እኔ ግራ ነው የገባኝ። ምንድን ነው የሚያስተምራቸው ለነዛ ልጆች ለነዛ ተማሪዎች ምንድን ነው የሚያስተምራቸው? እሱ ሲሰራ የነበረው ተቃራኒውን ስለሆነ እና በእነዚህ ላይ በጣም እኔ በእውነት በወልደ ስላሴ ማዝናለሁ። ይህም ሰው የኃይል የተመደበው ለምን እንደሆነ በጣም ግርር ነው የሚለኝ። ምክንያቱም ብዙ የማውቃቸው ነገሮች አሉ። አዲስ አበባ ውስጥ በበርካታ ጊዜ ፈንጂዎች ይፈነዱ ነበረ። ይህንም ፈንጂ የሚመራው ይሄኛው የደህንነት እንትን ነው የትግራይ ሆቴል ሌሎች ሄዶ ማለት ነው። ከአየር መቀመጫቸው አየር ላይ ጽፈው ነበር። አዎ ጽፌዋለሁ። ስለ ትግራይ ሆቴል ጽፈ ነበር። በጣም ይገርመኝ ነበር። በደንብ ጽፌዋለሁ። ምንድን ነው የሚሆነው መሰለ፣ አየር ኃይል ውስጥ ነው ተቀማጭነታቸው። እነዚህ ሰዎች ግንኙነታቸው ከቤተ መንግስት ጋር ነው። ፈንጂ እንዲያፈነዱ ሲላኩ በቀጥታ በሽፍን መኪኖች አዲስ አበባ ይመጣሉ። የተዘጋጀላቸው ቦታ ጠምደው ይሄዳሉ። እና ይህንን ነበር የሚደረገው። የትግራይ ሆቴል ምን ሆነ መሰለ፣ 95 ዓመተ ምህረት መስከረም አንድ ከመፈንዳቱ በፊት አንድ በፕሬስ ውስጥ የነበረና ስሙን መጥቀስ የማልፈልገው አሁን በስልጣን ደረጃ የተሾመ ሰው ውጪ ነው ያለው ይመስለኛል። የኢትዮጵያ ቴሌቪዥን ክምችት ክፍል ውስጥ ገብቶ በሲዲና በፍላሽ በፊት ኦነግ ፈጸማቸው የሚባሉ የተለያዩ እንትኖችን አደጋ ቦምቦች ምና እነዚህን ይሰበስብ ነበረ። ከዛ በኋላ መስከረም አንድ ያ ነገር ተደረገ። ፈንጂው ሆን ተብሎ ነው የተደረገው። በወቅቱ የፋና እንትን የነበረ ምናምን ኃላፊ የነበረ የህውሃት አባል ነኝ የሚል ግን የብአዴን እንትን የሆነ እሱም እዛ እንትን ውስጥ ነበረ። ዋና ለቤተ መንግስቱን ቅርብ የነበረ ስነ ነበረ ሴኮ እና ልክ እነሱ ሲወጡ ፈንጂ ፈነዳ። 65 ሰው ሞተ። በወቅቱ ልክ 3 ሰዓት ከመፈንዳቱ በፊት 6 ሰዓት ላይ ከቤተ መንግስት አንድ መሐሙድ ሙዚቃ ቤት ጋር አንድ ኢንተርኮንቲኔንታል ኮንቲኔንታል ሆቴል የሚባለው ጋር 20 ፌዴራል ፖሊሶች ከስድስት ሰዓት ጀምሮ በአንድ ዲፌንደር ውስጥ ሆነው ይጠብቁ ነበር። ከዛ በኋላ ከአንድ ሰዓት በኋላ እሳት አደጋ ሁሉ የተጠራው በማግስቱ ተያዙ ተባሉ ልጆቹ እና መጀመሪያ ያጋለጧቸው ነፍሳቸውን ማና ዶክተር ነጋሶ ናቸው። ልጆቹ ሲጠየቁ ጠያቂ ጋዜጠኛም አይደለም የኦነግ አባል ናችሁ ሲላቸው በአማርኛ አዎ ይላሉ። በኦሮምኛ ሲጠየቁ መሆኑ ነዋ። ወዲያውኑ ዶክተር ነጋሶ ሲሳያጊናን ጠሩትና ይህን ድርጊት ኦነግ አልፈጸመውም አሉ። መጀመሪያ ያጋለጡ እሳቸው ናቸው። ልጆቹ ይስቃሉ። ፍርድ ቤት ቀረቡ። ፍርድ ቤት ሲቀርቡ ምንድን ያሉት ሄደን ነበር እኛ ፍርድ ቤት ውስጥ፣ ኧረ እኛ ስለ ፈንጂ የምናውቀው ነገር የለም ከጅማና ከወለጋ ነው የመጡ ነው አሉ። ገንዘብ ይሰጣችኋል፣ ወደ ውጭ ትሄዳላችሁ፣ የኦነግ አባል ነን በሉ ብቻ ነው የተባለው። የምን ፈንጂ ነው የምታወሩት አሉ። ከዛ ወዲህ ልጆቹ እንዴት እንዳደረሷቸው አይታወቅም። ይሄ ከሆነ በኋላ ለሁለት ታርጌት ነው እንግዲህ መስከረም 1 ዓመተ ምህረት አሜሪካኖች ኮሽ የሚል ነገር ያስበው። ምክንያቱም ሴፕተምበር 11 ከአንድ ዓመት በፊት ነው የተደረገባቸው። ያችን ቀን በሀዘን የሚያስቡባት ቀን ነች። ያቺ ቀን ተመረጠች። ያቺ ፈነዳ። ከዛ ኦነግ ላይ እንትን ማድረግ ተጀመረ። ከአሸባሪነት ጋር ምናምን ይህን ትርፍ ለማግኘት ነው። እሱ ብቻ አይደለም። መስከረም ሁልጊዜ የህውሃት ጉባኤ ነሐሴ ነበር የሚካሄደው። ወደ መስከረም ተላልፏል። የዛን ጊዜ መስከረም 14 15 16 17 ለ3 ቀን ነው የሚካሄደው። መስከረም 14 ቀን ማታ ጠቅላይ ሚኒስትር የፓርቲው ሊቀመንበር እና ሌሎቹም ወደ መቀሌ ሲሄዱ ወሉ ወልዲያ ውስጥ አንድ ቤት ውስጥ የትግራይ ተወላጆች የሚያርፉበት ሹፌሮች ምናምኖች አሉ አለ ቦምብ ተወረወረ እና ሰዎች ቆሰለው አልሞቱም። እና
የከፈፈሉን ሁኔታ በቀሌ ስብሰባው ላይ የተነሱት ነጥቦች የከፈፈሉን ሁኔታ የነንትራን መታሰር የክንፈል ሞት ማንገደለው እነዚህ ጥያቄዎች ሲጠየቁ የፓርቲው ሊቀመንበር የመለሰው መልስ እንግዲህ እናንተ ይሄንን ያፋጠጣችሁ ነው ይሄን በሂደት በህግም ልትጠይቁን ይችላልላችሁ ግን ትግሪን ለማጥፋት ከየትግራይ ተወላጆች ለማ ከትግራይ ሆቴል ጀምሯል እዚ ወልድ ያደርሳዋል ዛሬ እዚ ማከላችን ሊኖር ይችላል ነው ያለው ህዝቡን እንዴት እንደሚጫወቱበት ተመልከት አንድ ጊዜ 97 ምርጫ ክርክር እየተካሄደ ከጊዮርጊስ ስመጣ 5 ሰዓት ተኩል 6 ሰዓት ይቅርታ 11 ሰዓት ተኩል ምናምን ይሆናልና 12 ሰዓት አካባቢ ይሄ አጭሩን ደህንነቱን አየሁት ዛሬ አምባሳደር እንትን ኤምባሲ ውስጥ የተመደበው ማለት ነው መኪናውንና ሁለት አንድ ጾንግሩ የተጨዋረ ምናምን ሚካኤል ጋር በተክርስቲያኑ ጥግ ሲያወራቸው አየሁኝና ዝም ብዬ ነው ስልክ ደወልኩና ሲሳይ አልኩት ዛሬ አንድ ነገር ይፈጠራል አልኩት እንትን ሆኜ ምናምን አለ ማታውኑ የዩኒቨርሲቲ ተማሪዎች የትግራይ ተወላጆች ላይ ቦምብ ተወረወረ ተባለ እንደዚህ አይነት ነገሮች ነበር የሚፈጸሙ የነበሩት እነዚህ ይሄን ሪፈንጂ እንትን የሚያደርጉትና አጥናጆች ግን ከአየር ኃይል ነበር የሚመጡት አየር ኃይል ውስጥ ነበር የሚኖሩት ግንኙነታቸው ከቤተ መንግስት ጋር ነበር አሚ ገርማን ከ1997 በኋላ ደግሞ በአብዛኛው ተጽፋቸው የነበሩ ነገሮች ከሙስና ጋር የተያዙ ነገሮች ነበሩ ስለሱ ምስተያቸው በጣም ጥሩ እንግዲህ ከ97 ብቻ ሳይሆን ከ95 ዓመተ ምህረት ጀምሮ 94 የታጋዮቹ ነበር ከዛ በኋላ በየጊዜው ስለ ሙስናዎች ጽፋለሁ ስለ ባለ ስልጣናት ቤት እዚ ስለሚሸሽ ገንዘብ by the way በቻይናዎች በኩል ዶላር እንዴት እንደሚወጣ ብዙ ነገር ነበር መጽፌ ነበርውና ቴሌኮሙኒኬሽንን በተመለከተ በተለይ ካስደበደቡኝ አንዱት እና እንትን ካደረጉ ቴሌኮሙኒኬሽን በጣም ይዘረፍ ነበር አሁን በሆቴል ለ በጣም በአንድ ጊዜ ሚሊዮነር ሆነ የዋተ ዘፋኝ ነበር ዋና የሙስና መብት የሚባሉ ሴትዮ አብረው ነበሩበት ወደ 38 የሚሆኑ ናቸው ቦር ቦክቱ የቴሌኮሙኒኬሽን የቦርድ ሊቀመንበር ካሱ ይላላ ወጥተው ቴሌቪዥን ላይ ቦር ቴሌ እስከ 20 ሚሊዮን ያጣ ነበር አሉ እንዲያጣ ተደርጓል ብለው ተናገሩ እና እነዚህን ሰዎች በቁጥጥር ስር ያሉናቸው 38 ሰዎች በግ በሙስና ነው የምንጠይቃቸው ስለዚህ ወስነን በሙስና ነው ከባድ ግጣት ነው እናስተላልፍባቸው ብለው ካሉ በኋላ በጣም በሚገርም ሁኔታ በአራተኛው ቀን ተመልሰው መጣው አይ ይሄ ሙስና ሊባል የሚችል አይደለም የቴክኒክ ያምሩ የቴክኒክ ስራ ነውና አፍሪካ ሀገሮች ኡጋንዳ ዛምቢያ መንትሴ ይሄ ተፈጽሟል ስለዚህ ያምሩ ስራ ነው ብለዋሉና እንግዲህ በጣም የሚያስሚያምልህ ማን እንደተቆጣቸውና ማን እንትን እንዳላቸው አይታወቅም እንግዲህ ይሄ ከሆነ በኋላ ጥቂት ጊዜ ነው የታሰሩት ሰዎች አንድ ስልክ ተደወለልኝ ኢትዮጵያ ሰራ ነበርና ሰኞ ቀን ነው እና ጳጉሜ 1 ነው ተደወለልኝና ከከፍተኛ ፍርድ ቤት ነው ዳኛ ነው እኔ ማቀው ጠበቃ አለ በሱ በኩል ነው የደወለልኝና ሰዎቹ ሊፈቱ ነው ምክንያቱም ለኛ ተዛስ ተሰጠን አለኝ እና አቃቤ ህግ ክሴን አንስቻለሁ ይላል ምዝበራው ላይ የተሳተፉት በሙሉ ሚሊዮነሩም ሳይቀር ከዛ እንደውም በነገራችን ላይ ትግራይ ውስጥ እሱ ሲሄድ ትንሽ ዋና ሙዲ መጣ ነው የሚባለው እና ማክሰኞ ሮብ ለሚወጣው ጋዜጣ ሰዎቹ ሊፈቱ ነው ብዬ ጻፍኩ መጨረሻው ኦሬዲ ጽፌ ስለነበር የሚወጣው ጋዜጣ ግን ከስር በሙስና የተያዙት ሊፈቱ ነው ምናምን አልኩኝ እንግዲህ አንድ ሰው ከፍር አርብ ቀን ለበዓል እንዳታውሏቸው ተብሎ አርብ ቀን ጳጉሜ 5 ቀን ሄዱ በጣም ድራማ ነው የሚመስለው እኔም እጄ አይቻለሁኝና ይሄ ዘፋኝ ወደ 6 7 ቅፍ አበባ መጣለት ከመኪና ሲወርድ ሁሉም ቅፍ አበባ መጣላቸው ፍርዱን የምታቀው ከፍርዱ በኋላ ነው ኦኬ ኦሬዲ እነሱ ፍርዱን አውቀውታል ችሎት ከመሰየሙ በፊት ከመኪና ሲወርዱ ቅፍ አበባ 6 7 ነው ለሱ እንደሚተሰጠው በቃ ቅፍ አበባ ይጎርፍ ጀመረ ትንሽ ድራማቲክ ነውና ገቡ 10 ደቂቃ አልቆዩ ተነበበ ክሴን አንስቻለሁ አላቃቤክ ክስን ካነሳ አሰናብተናቸው አልተባለ በዛው ተፈቱ ይሄን የተደረገው እና እነዚህ ብቻ ሳይሆኑ ብዙ ወንጀሎች ብዙ የሙስና ወንጀሎችን አጋለጥ ነበር
አኔ ግን በጣም ማስተዋሶ ከ97 በኋላ ደግሞ በጣም ፎከስ አድርገም ተደው ሙስና ማጋለጥ ላይ ነበር። ቀደም ሲል የጻፍካቸውም አሉ በጣም በርካታ ማህበራዊ ሚዲያ ላይም እንደዚሁ ምታገኛቸው ነገሮች ጽፋለስ ካሁን ድረስ ከቅርብ ጊዜ ድረስ አሁን ምትሰራቸው ስራዎች አሉ። ይሄን ለማለት ነው አራያ ልጅ ዘንድሮ ነው የምትመረቀው? የሚቀጥለው አመት ነው የሚቀጥለው አመት ነው የምትመረቀው? በጣም ጎበዝ ተማሪ ነች። አዎ በባዮ ኬሚካል ኢንጂነሪንግ የሚቀጥለው አመት ትመረቃለች። ቀደም ሲል ስለ ልጅ ጤንነት ማስተ ስለነበረ እንደው ጠንከር ጠንከር ያለውን ነገር ያነሳን ስለ ልጅህም ደግሞ ያዳመጡ ሰዎች የሚያነሷቸው ጥያቄዎች ይኖራሉ። አሁንስ እንዴት ናት ጤንነቷ? በጣም ጥሩ ጤንነት ላይ ነው ያለችው። አሜሪካ ለሶስተኛ ጊዜ አሜሪካን ቺካጎ ውስጥ ለሶስተኛ ጊዜ ኦፕሬሽን ሆና ነበር እና በጣም ጥሩ ጤንነት ላይ ነች። ጎበዝ ተማሪ ነች። እግዚአብሔር ይመስገን። በደጋሱም ያው የነጋሶ እኔ ወለድኳት ነጋሶ ነው ህይወት የዘሩባት ታደጓት ሰጥቶ። አዎ በጣም አንዳንድ ጊዜ እንደዚህ ነው ሰዎች ለሰው ሰውን ለመታደግ ምክንያት ይሆናሉ። እውነት ነው። እንደዛ የሰው ሆኖ ደግሞ መፈጠር እድለኝነት ነው። እውነት ነው። በነገራችን ላይ ለሰው መትረፍ ትልቅ ነገር ነው። በጣም ከሰው መንጠቅ ትንሽ ነገር ነው። አዎ ባህላችንም ነው ቢያስባል። ወደ ትግራይ ሄደ ታቃለ? ሄጄ አላቀም። እውነት ለመናገር ትግራይን አላቀውም፣ ግን ያው መረጃው አለኝ መረጃዎቹ አሉኝ። ሁልጊዜ በየጊዜው መረጃዎች ይደርሱኛል። እንግዲህ ቅድም ያነሳኋቸው ብዙ ነገሮች አላቀውም። ግን ቅድምም ስቱዲዮ ከመግባታችን በፊት አራ ያነሳልኝ ነገር ነበረ። ሰሞኑን የሆነ ስብሰባ ነገር ተደርጎ እንደዚሁ የተነሱ ነገሮች ነበሩ። አዎ እንግዲህ ምንድን ነው ስብሰባዎች ተደርገው ነበር እና ጦርነት ተዘጋጁ ከመንግስት ጋር እና ጦርነት እንትን ልናደርግ ይገባል ምናምን የሚል ነበር። አይ ተሰብሳቢዎቹ አሁን ያለው ወጣት አየ በዘፈን በምናምን ታታልለው አይደለም፣ የድሮቹ በዘፈን ተታልለዋል ታጋዮቹ። እነዚህኞቹ ምንድን ነው ያሏቸው? በጣም ጥሩ ነው፣ ግን ያው ልጆቻችሁ አውሮፓና አሜሪካ ያሉ ልጆቻችሁን አምጡና እነሱ ከፊት እኛ ከኋላ ሆነን እንትን እንላለን፣ ከዚህ በኋላ እንሞትላችሁ ነው ያላቸው። አንሞትላችሁም ይህንን ያሏቸው። ማንኛውም የትግራይ ወጣት ልጠይቀው ትችላለ፣ ስብሰባ ላይ የተነገረ ነው። አይ እኛ ከፊት ልንሆናቸው ልጆቻችሁን አምጡና ያን እናደርጋለን ያላቸው። ስለዚህ የበርካታ አመራሮች ልጆች ውጭ ሀገር ነው ያሉት ማለት ነው? በጣም በብዙዎቹ በስም መጥቀስ ይቻላል። እኔ ያገኛቸዋለሁ፣ ነገርኩ። $800,000 ነው መኪና የሚገዙ የሚነዱት። ባድመ ተፈረደልን ያለው ሰውዬ አንድ ታጋይ የነበረ አውስትራሊያ ቤት ገዝቷል፣ በሱ በኩል ማለት ነው። ልጁ እንደዚሁ ሜሪላንድ ውስጥ ነገርኩ፣ 800 ሺ የሁሉም የጀኔራሎች ሁሉ ማቃቸው አሉ። አንድ የአምባሳደር የነበረ በሱዳን ልታቀው ትችላል። የእሱ ልጅ የቴሌቱን ተብሎ 50 ሺ 100 ሺ ምናምን ነው። እንግሊዝ ይመጣል፣ ቻይና እቃ ያመጣል። በጣም ሚሊዮነር ነው። የትግራይ እነዚህ ልጆቻቸውን እንደዛ እያደረጉ ብዙ ድርጅቶች አሉት ልጁ። በነገራችን ላይ መቀሌ ማዕት ብዙ ቪላ ቤት ነው ያለው። እነሱ ልጆቻቸውን እንደዛ እያደረጉ የትግራይ ምስኪን ወጣት የገበሬ ልጅ ሊማግዱ ይፈልጋሉ። ያንን ደግሞ አልተቀበላቸውም፣ ጥሩ መልስ ነው የሰጣቸው። ወደፊት ሀሳብ ምንድን ነው? አሁን ሰዓታችንም እየተገባደደ ነው። እንግዲህ ወደፊት ጥሩ ቆንጆ ፕሮግራም ነው ያደረግ ነው። ምክንያቱም ምንጊዜም እውነት ለልብ ይቀርባል። ሼህ ኡመር ኢድሪስ የሚባሉ አሉ፣ በጣም እኔም የማከብራቸው የምወዳቸው፣ ሁሉም ኢትዮጵያ የሚወዳቸው የሚያከብራቸው ይመስለኛል። እሳቸው ምን አሉ አንድ ኢንተርቪው ሳረጋቸው፣ ከልብ የሆነ ለልብ ይደርሳል ማለት ያው እውነት ከነ ቡግሯ ታምራለች ነው፣ ቡግር ካላት ምናልባት እውነት። መልካም ቆይታ ነው። አመሰግናለሁ። በአድማጮች ስም አመሰግናለሁ፣ በተመልካቾች ስም አመሰግናለሁ። ስለዚህ ወደፊት ምንድን ነው አሁን አንተ ሳይህ ኑሮህ አሜሪካ ሆነ ልብህ እዚህ ነው። አሁን የምታነሳው ስለ ህዝብ ነው። የተወሰነን ወገን የማጥቆር የተወሰነን ወገን የመምታት ጥላቻን የመመላለስ ምናምን ነገር አይደለም፣ እንደማየው እንደምረዳው፣ ካንተ የተረዳሁት ነገር ማለት ነው። ነገር ግን እውነቱ ታውቆ በእውነቱ ልክ ያለፈ ጥፋት እንዳይደገም ወላጆች ሁለተኛ ዳግም እንደ ወደ ሀዘን እንዳይሄዱ ትውልድ የእኛም ልጆች ሁሉም ደግሞ በሰላም የኖሩበት ሀገር ከመፍጠር አንጻር ነው እያወራን ያለ ነው። ሪል አይደለም። ስለዚህ አንተ ያንን ነገር እዚሁ ተመልሰህ ድጋሚ እዚሁ የመኖር ሀሳብህ ምን ይመስላል? በጣም ጥሩ። እንግዲህ ልጄ ስለሚቀጥለው አመት ስትመረቅ ሀሳቤ እዚህ ነው መምጣት ነው። አንድ መጽሐፍ ፈልጋለሁ፣ እዚሁ መኖር ፈልጋለሁ። ትንሽ የስደት እንትን ኑሮ ብዙም አይመችም። ሁለተኛ በቻልኩት ነገር አሁን እንደሄድኩኝ እዚህ ኮሮናው እንትን ስለተደረገ ነው እንጂ ዩቲዩብ መክፈት ጀምራለሁኝ እና ምንድን ነው ዋናው ታርጌቴ
የትግራይን ህዝብ ማስተማር ነው። እነዚህ ሰዎች እየቀለዱበት ሊኖሩ አይገባም። እንደዚህ አይነት ሚዲያስ ባገኘው ታጋጣሚ ሁሉ ሚዲያ እናገራለሁ። ምክንያቱም አንድ ነገር ማወቅ ያለበት የትግራይ ህዝብ ምንድነው? የህወሓት ሰዎች አሁን ያሉትን ዶክተር አብይ በሙሉ ድምጽ መርጠው ነው እንትን ያደረጉት። ስለዚህ አሁን እዛ ገብተው ደግሞ ሸሽተው ገብተው ሌላ እንትን ነው ሌላ ቅስቀሳ ላይ ነው ያሉት፣ ሌላው ጦርነት ላይ ሌላ እንትን ላይ። እንዲያስታውሳለሁ 93 ዓመተ ምህረት የህወሓት ክፍፍል ሲፈጠር ጥለው ወጡ ብለው ሰዎችን ይከሷቸው ነበረ። ለምን ጥለው ወጡ ብለው። ዛሬ ደግሞ እነሱ ጥለው ወጥተዋል። የመረጡት ለምን በሰላማዊ ትግል ይታገሉ ብለው ሲከሷቸው ነበር። ለምን ዛሬ አይታገሉትም እዚሁ ቁጭ ብለው? ግን ያውቁታል ከኋላ የዘረፉትን የገደሉትን ያስቀ ይሄ ሁሉ እኮ እንደውም በእውነት ኢትዮጵያ ህዝብ በጣም ደግ ጥሩ እንትን አለው ልብ ይቅር ባይነት። ይሄ ሁሉ ነገር ዘርፈው ይሄ ሁሉ ሰው አስቀይተው ገለው ምንም አላላቸው። አሁን እነሱ ወደ ስልጣን እንመለሳለን ነው የከሰረ ነጋዴ ደረሰኝ ያገላብጣል ይባላል። እነዚህ ሰዎች በህልማቸው ባያስቡት ይሻላል ወደ ስልጣን መመለስ። ስለ አንድ ብሔራዊ ባንክ ገዢ የጻፍከው ነገር ነበር። ምንድን ነው መሰለ በደህንነት ውስጥ ይፈጸሙ የነበሩት እንትኖች በእኔና በተራ ሰው ብቻ አልነበረም። አቶ አየናቸው ቢተውል የመንገድ ትራንስፖርት ምክትል ሚኒስትር ነበሩ። አቶ አብዱል መጅድ ለቀው ወደ ውጭ ከሄዱ በኋላ እኚህ ምክትል ሚኒስትር ስብሰባ ላይ እንግዲህ የህወሓት አባል አይደሉም በነገራችን ላይ በደርግም ጊዜ ይሰሩ ነበር። ያው በደርግ ጊዜ ተገዳ ይመስለኛል የሰፓ አባል የምትሆነው የሰፓ ደብተር አላቸው። ግን በሙያቸው በተማሩበት ነው ይሰሩ የነበረው እና 94 ዓመተ ምህረት አቶ መለስን ተቃውሞ ወጡ። ማለት አካሄድ ሁሉ አምባገነን እየሆነ ስለሆነ ከአንተ ጋር መስራት አልፈልግም ብለው ማለት ነው። አቶ አየናቸው በጣም ጥሩ እንትን ነበራቸው እና ደህንነቶች ተላኩ። ይሄ የምለው አንደኛው የሀገር ውስጥ እንትን የነበረው ያስፈራሯቸው ጀመረ እና ምንድን ነው የተላከላቸው ሚሴጅ፣ አንተ ይሰፓ ትመለሳለህ ወደ ስልጣን ስራህ አትመለስም አሏቸው። አልመለስም አሉ። ወንበራቸው ላይ እንደተቀመጡ በክራባታቸው ራሳቸውን አጠፉ ተብሎ ተገኙ። ይሄ ማይመስል ነገር ነው። በክራባ ለመታነቅ እና ለመሞት አየር ላይ መንጠልጠል አለብህ። ቁርስ በልተው ሚስትና ልጆቻቸውን ወደ ትምህርት ቤት ይዛ ሄደች። ብቻቸውን ናቸው። ሰራተኛ ማብራ ሄዳለች። አጥንተዋል። ገብተው በክራባታቸው አንቀው ከወንበሩ ጋር አስረውት ሄዱ። ራሳቸውን አጠፉ አሏቸው። አንድ የባንክ ገዥም በጥይት ራሳቸውን ገደሉ ተብሎ በጣም የሚያስቀው በግራ በኩል ነው የተመቱት። ሰውየው በቀኝ ነው ራሱን ሊያጠፋ የሚችለው። ገንዘብ የተጠየቁት ነበር። ታሪኩ ትንሽ ረሳ መረጃው። እንደዚህ አድርገዋል። ሌላው በጣም የሚያሳዝነው ኮኮብ ሬስቶራንት የሚባለው ሚልክ ሀውስ እዚህ ከቤተ መንግስት ፊት ለፊት አንድ የቤተ መንግስት ከሳንቺስ አካባቢ የህወሓት ከፍተኛ እንትን የነበረ እዛ ውስጥ ይኖር ነበር እና 95 ዓመተ ምህረት አንድ ሰው እንኳን ያንን የሚያክል የህወሓት ሰው ቀርቶ ተራ የመንግስት ሰራተኛ ስራው ሲጠፋ የጠፋ ተብሎ ይጠየቃል። ሚልክ ሀውስ ያሉ ሰዎችንም መጠየቅና እንትን ማድረግ ይቻላል። የጻፍኩትንም ነው ይሄ የምናገረው። ህንፃው ላይ የሚኖር ሰው በሙሉ በቃ የሆነ ሽታ በጣም የሚበጠብጥ የሰው ሬሳ ይሸተዋል እና ግራ ሲገባቸው ወረዳ 16 ሄዱና አቤቱታ አቀረቡ። የኬት ሽታው ኬት እንደሚመጣ ምናምን መለየት አልቻሉ። ከዛ በኋላ የአስክሬን ቡድን ተብሎ መጣና ወደዛ የህወሓት አባል ቤት ነው የገባው። ከውጭም አልተዘጋም ከውስጥም አልተዘጋም በሩ። እዛ የሚኖረው ሰው ከየት አቅጣጫ ሽታው እንደሚመጣ ሳያውቅ የአስክሬን ቡድን አንሺው ግን ቀጥታ ወደ እሱ ቤት ነው የገባው። ሲገባ ሰውየው ታርዷል። በጣም አሰቃቂ ነው። ይህን ያደረጉት ሰዎች ምን አይነት እንቅልፍ እንደሚተኙ ባላቅም አንደኛው ዛሬ አስተማሪ ሆኗል የምለው ሰው ነው። ይህንን የፈጸሙት ይህን ይመስል ነበር። የሚገርም ነው። አርአያ ጥያቄያችንን ጥያቄን እየጨረስኩ ነው። ረጅም ጊዜ መቆየት እንችላለን ይህን እያወራን ማለት ነው። ቀደም ሲል ያልኩትን አሁን ፋና ብሮድካስቲንግ ኮርፖሬት ዋና ፍላጎቱ እውነት በልኳ መገለጽ አለባት ነው። ለዛም ነው አንተን የጋበዝን። ሁለተኛው ነገር ደግሞ ያለፈ ስህተትን ማረም አንዱ ስራ ነው። እንደገና ደግሞ የህግ የበላይነትን ማስፈን ሌላው ኃላፊነት ነው ብለን እናስባለን። ለሀገርህ ያለህ ራዕይ ምን ይመስላል? ይሄ የመጨረሻ መዝጊያ አሁን ለወደፊቱ ኢትዮጵያ ምን ሆና ነው ማየት የምትፈልገው? በጣም ጥሩ። እንግዲህ አንደኛው በመጀመሪያ የምመኘው ነገር ምንድን ነው?
የአሜሪካን ሲስተም የክምና እዚህ ሀገር ቢኖር ብዬ በጣም መኛል። ሊሆን ይችላል እንግዲህ የኔ ምኞት ነው። በጣም በትንንሽ በሽታዎች ሰዎች ሲሞቱ ሲጎዱ አያለሁኝና እንዶ አንዳንድ ዶክተሮችም እና አንዳንድ ሐኪሞችም ቢዝነስ ባያደርጉት ጥሩ ነው። በሰው ነፍሶች ባይቀልዱ ጥሩ ነው። አያለሁ አንድ ለምሳሌ በጣም የሚያሳዝን የሚታወቅ ስለሆነ ነው። አንድ ዘፋኝ በስተት መርፌት ወቅቶ ሞቷል። ስንት ደግሞ የማይታወቁ ሰዎች በዛ አይነት እንትን ሞተዋል ማለት ነው። እና አንድ እሱ ነው። ሁለተኛ ወደ ክፍለ ሀገር ወደ ደብረ ብርሃንና ወደ ምናምን ወጥቼ ነበርና ዛሬም ገበሬው በርሻ በበሬ ነው የሚያርሰውና እንደው ወደ ዘመናዊ እርሻ እዛ ሀገር ማየው ነገር ያስቀናኛል። በጣም ስልጡኖች ናቸው እዛ ሀገር ገበሬዎችና 5-6 መኪና ያሉ ትልቅ በጣም በቃ እንትኖች ናቸውና ልክ እንደዛ ማለት ያን ያክል መኪናውን ባይኖረው ዘመናዊ እርሻ ኢትዮጵያ ውስጥ ቢስፋፋ። ምክንያቱም እዚህ ከተማ ውስጥ በብዛት ሆቴሎች ያሉ ጥሩ ነው፣ ሰው በፈቀደው ነገር መስራት ይችላል። ግን እንደ እርሻው ላይ ምን እየተሰራ ነው የሚለው ነገር እንደው ያሳስበኛል። የገበሬው ኑሮ ቢለወጥ የግዛ ሀገራችን ላይ የሚመረተው ጤፍ ራሱ ዋጋው ቀንሱ እንደዚህ ህዝቡ ተጠቃሚ ቢሆን ይሄ ደስ ይለኛል። እና ሁለተኛ ነገር እንትና ያለው ለምሳሌ አንድ ቤት ወደዚህ ከመጣውኝ አንድ ሬስቶራንት ጎጆ ነገር አካባቢውን አላውቀውም ሲቃጠል አየሁኝ በሳት እና ሰው በውሃ በምናም ሲረባረባ ያለው። በጣም ብዙ ህንፃዎች እየተገነቡ ነው፣ ብዙ ሪል ስቴት እየተሰራ ነው። የእሳት አደጋዎች የሉም እና በየቦታው መኖር አለበት። ለምሳሌ አሜሪካኖች ሌሎችንም ሀገሮች እኮ እርዳታ መጠየቅ ይቻላል እንትን ይሏቸዋል እኮ በየአመቱ ይለውጣሉ እነሱ። ለምሳሌ የሲስተር ሲቲ የሚባል ነገር አለ። አዲስ አበባና ዋሽንግተን ሲመጡ እነዚህ ባለስልጣናቱ ይህንን ነገር አንስተው በእርዳታ እኮ ማግኘት ይቻላል። መጸዳጃ ቤቶች የሉም፣ ሰው መንገድ ላይ ይጸዳዳል። ይሄ ነገር በጣም ትንሽ እንደ ቢስተካከል፣ ምክንያቱም በሰዎቹ ላይ አትፈርድ። መጸዳጃ ቤቶች የሉም፣ እነዚህ እንትኖች ቢቆሙ እነዚህ ነገሮች እመኛለሁኝ። እና ሰላም፣ በተለይ ደግሞ ሰላም ለሀገራችን። አዎ በጣም እሱ ወሳኝ ነው። ሁሉንም ነገር እነዚህ ጠቀስኳቸውን ለማድረግ ሰላም ወሳኝ ነው። እና ይሄ የብሔር ግጭቶች ምናምን እንደው የዚህ ሀገር ነገር እነሱ አወሳስቦት የሄዱት በብዙ አመት እንትን የሚል ባይመስለኝም ከእግዚአብሔር ጋር እንግዲህ የእኛም የወጣቶች ኃላፊነት መሆን አለበት። እና ይህንን ነው የምለው። በጣም አመሰግናለሁ ጋዜጠኛ ዓርአያ ተስፋማርያም፣ እዚህ ፋና ብሮድካስቲንግ ኮርፖሬት ስቱዲዮ ድረስ ተገኝተህ በጣም መልካም የሆነ ቆይታ ነው ያደረግ ነው። በጣም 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 በአድማጮች በተመልካቾች ስም ከልብ አመሰግናለሁ። እኔም አመሰግናለሁ። ክቡራን ተመልካቾቻችን የዕለቱ የወቅታዊ ፕሮግራም ይህንን ይመስል ነበር። ከጋዜጠኛ ዓርአያ ተስፋማርያም ጋር ያደረግኩ ቆይታ እንደ ተከታተላችሁት በጣም የተለያየ መረጃ እንዳገኛችሁበት ተስፋ አድርጋለሁኝ። አብራችሁን ስለቆያችሁ ከልብ እያመሰገንኩ በዚሁ እሰናበታለሁ። ተስፋዬ ሽመልስ ነበርኩ። መልካም ምሽት።